ታየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ ሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም السلام عليكم ورحمه الله وبركاته سلام تناستلن يتوددعچو نا يتكبرعچو يا هارون ميديا تملكاتوچاچن اندمن ولاچوحال اندمن امشيتاچوحال هارون ميديا يا زاريون ليو بروگراماچنن يزن قربنال اسك زگجيتاچن درس ابراچون اندتخون باكروت انغابزالن بزاريو ادت بهاگراچن پارلامان ليو يهونه يا تقلاي منسترو ለህዝብ ተወካዮች ምክር ቤት የቀረቡላቸውን ጥያቄዎች መልነሻ በማድረግ ለፓርላማ ተወካዮች ምላሽ ሰጥቷል። በተነሱት ርዕሰ ጉዳዮች እጅግ በርካታና ሰፊ ቢሆንም ሃሩን ሚዲያ በሙስሊሙ ጉዳዮች ላይ ሀገራዊ ጉዳዮች ላይ ትኩረት አድርጎ የሚሰራ ሚዲያ እንደመሆኑ መጠን ለዛሬ ከቀጥታ ከሙስሊሙ ጋር በተያያዙ ጉዳዮች ላይ ትኩረት አድርገን ለዩ መሰናዶ ይዘን መጥተናል። ይህ ፕሮግራማችን በአሁኑ ሰዓት በቀጥታ ስርጭት በኢትዮጵያ ሰዓት አቆጣጠር ከቀኑ 11 ሰዓት በዲሲ አቆጣጠር ከጧቱ 9 ሰዓት ላይ እንገኛለን። ፕሮግራማችንን ከዚህ ከዋሽንግተን ዲሲ ከሚገኘው ስቱዲዮአችን ከአሁኑ ሰዓት ጀምሮ እንሆደናንተ ይደርሳል። በእነዚህ ፕሮግራሞች ላይ እናንተም በቀጥታ ስርጭት እየደወላችሁ የምትሳተፉበት ክፍለ ጊዜ ይኖራል። እስከዚህ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ፕሮግራሙ ለሁሉም ይደርስ ዘንድ ሼር በማድረግ እንድታስተላልፉት በአክብሮት እንጋብዛለን። ዝግጅቶቻችን በከተታ ስርጭት በሃሩን ሚዲያ የፌስቡክ ገጽ ላይ የዩቲዩብ ቻናላችን ላይ በሁለቱ እየደረሰ ይገኛል። ሃሩን ሚዲያ ወደፊት ራሱን አጠናክሮ ወደ ሳተላይት የመምጣት ብርቱ የሆነ ፍላጎት እናጥራታለን። በርካታ የፕሮግራም የይዘት ማሻሻያዎችን ጭምር ለማድረግ ሰፊ ስራዎችን እየሰራን እንገኛለን። ለዚህም እንዲያግዘን የሃሩን ሚዲያ ሜምበርሺፕ በመሆን ሃሩን ሚዲያን በማጠናከርና በቀጣይ ጊዜ ወደ ሳተላይት ለመላው ኢትዮጵያውያን በተለይ በሀገር ቤት የሚገኙ ኢትዮጵያውያን ሙስሊሞች ኢንተርኔት የማይጠቀሙት ጭምር በየቤታቸው ያገኙት ዘንድ ለምናደርገው ከፍተኛ የሆነ ጥረት ሁላችሁም አጋርነታችሁን እንድታሳዩን እንገልጻለን። ሃሩን ሚዲያ ሜምበርሺፕ በመሆን ቋሚ ድጋፍ ማድረግ አብራችሁ እንድትሆኑ ጋብዛለን። እነሆ የዕለቱ ፕሮግራማችን ተጀምሯል። ካፍታ መሸጋገሪያ በኋላ ተመልሰን እንገናኛለን። እስከዛው ድረስ ፕሮግራሙን ሼር አድርጉት፣ አስተላልፉት። በዛሬው ዕለት በነበረው በፓርላማ ውሎ ላይ ከህዝብ ተወካዮች ምክር ቤት የተለያዩ ጥያቄዎች ለጠቅላይ ሚኒስትሩ ቀርበዋል። በዚህም በሀገራችን በኢኮኖሚያዊ፣ በማህበራዊ፣ በፖለቲካዊ ጉዳዮች ላይ የሚያተኩሩ ስፍር ቁጥር የሌላቸው በጣም በርካታ ጥያቄዎች ከህዝብ ተወካዮች ምክር ቤት አባላት ቀርበዋል። በፓርላማ የነበረው ቆይታ ከአራት ሰዓታት በላይ የቆየ ነው። በእያንዳንዱ ርዕሰ ጉዳይ ላይ በመግባት ለማቅረብ ካለን የሰዓት ውስንነት አንጻር እንቸገራለን። ሃሩን ሚዲያ በተወሰኑ ጉዳዮች ላይ አተኩሮ የሚሰራ ሚዲያ ከመሆኑ አንጻር ዛሬ ትኩረት ያደረግነው ጠቅላይ ሚኒስትሩ በዛሬው ዕለት በፓርላማ ከተናገሯቸው ንግግሮች መካከል በቀጣይ ጊዜ በሚካሄደው የኢዳል ፍጥር በዓል ላይ በመላው ዓለም የሚገኙ ሙስሊሞች ተገኝተው እንዲሳተፉ ያስተላለፉት መልእክት፣ እንዲሁም ደግሞ የኢትዮጵያውያን ሙስሊሞች ከግማሽ በላይ የሀገሪቱን ቁጥር የሚሸፍኑ ናቸው፣ ነገር ግን በዓለም ላይ የሚገኙ ሌሎች ሀገራት ጭምር ይህንን ጉዳይ አይገነዘቡም። ይህንን መነሻ በማድረግ ይህንንም ለማሳየት በመጪው የኢድ አልፈጥር በዓል ላይ በመላው ዓለም የሚገኙ ሙስሊሞች በመገኘት የኢድን ስግደት በጋራ ማከናወን አለባቸው የሚል መልእክትን አስተላልፈዋል።
ይህንን ያስተላለፉትን መልእክት ከተከታተልን በኋላ በዚህ ጉዳይ ላይ ያለንን ሀሳብ እናጋራለን። እንዲሁም ተመልካቾቻችን እየደወላችሁ የምትሳተፉበት ክፍለ ጊዜም ይኖራል። እንዲሁም በሳውዲ አረቢያ በዱባይ ታስረው ስለሚገኙ ወገኖችም እንደዚሁ የተነሱ ነገሮች አሉ። ከእሱም ጋር ተያይዞ ኡስታዝ ካሚል ሸምሱ በዛሬው ዕለት በፓርላማ ውሎ ጥያቄ አቅርቧል። ይህንንም በተመለከተ ወደ እናንተ የምናደርሰው ይኖራል። ቀዳሚ የምናደርገው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የፓርላማ ውሏቸው ላይ ከሙስሊሙ ማህበረሰብ ጋር በተገናኘ ያነሱትን ነገር ቀጥለን እንከታተላለን። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። እስልምና እንቅስቃሴ ከፊታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራሚ ባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው፣ ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ፣ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም። ግማሽ የሚያህለው ሙስሊም ያለበት ሀገር፣ እናም በእምነቱ ጠንካራ ቫሊዩስ ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን፣ በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ እኛ መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗን፣ የተረጋጋች ሀገር መሆኗን፣ ለውጥ እያሳየች ያለች ሀገር መሆኗን ለዓለም በማሳየቱ ከሱ ተቀጥሎ የመጣው የአፍሪካ ህብረት ሰሚትም የዲያስፖራዎች ሚና በከፍተኛ ደረጃ ተጽዕኖ ያሳደረበት ነው። በቀላል የሚታይ አይደለም እና ዲያስፖራውን ለባለፈውም እናመሰግናል። ለሚቀጥለው ግን ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ። ከፊታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራሚ ክቡራን ተመልካቾቻችን ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ያደረጉት ንግግር ይህንን ይመስል ነበር። ከግማሽ በላይ የሚሆነው ኢትዮጵያውያን ሙስሊሞች ናቸው። ይህንን ሌላው ዓለም አይገነዘብም። ከዚሁ ጋር ተያይዞ በመጪው የዒድ በዓል ላይ ይህ ለዓለም የሚገኙ ሙስሊሞች እንዲሳተፉ ጥሪ አቅርበዋል። ይህኛው አንዱ የምናወራበት ርዕሰ ጉዳይ ነው። ሌላኛው ዋነኛ ርዕሰ ጉዳያችን ይሄ ነው። ከዚህ ጋር ተያይዞ ሊነሱ የሚገቡ የተለያዩ ጥያቄዎች ይኖራሉ። የተመልካቾቻችንም ሀሳብ አስተያየት ይኖራል። በዚህ ላይ ተመልካቾቻችንም ጭምር የምናሳትፍበት የእኛንም ሀሳብ የምናሻገርበት ይኖራል። ሌላኛው በፓርላማ ከቀረቡ ጥያቄዎች መካከል በመካከለኛው ምስራቅ የሚገኙትን በተመለከተው ኡስታዝ ካሚል ሸምሱ ያቀረበው ጥያቄና ጠቅላይ ሚኒስትሩ የሰጡት ምላሽ አለ። እሱን ተከታትለን ስንመለስ በመጀመሪያው ሀሳብ ላይ እንነጋገራለን። የተመልካቾቻችንም ሀሳብ እንደዚሁ የምናሻግር ይሆናል ማለት ነው። ዛሬ ትኩረታችን የሚሆነው አንዱ ርዕስ ላይ ነው ተመልካቾች ሀሳብ የሚሰጡት። በነገው ዕለት ግን በመካከለኛው ምስራቅ ባለው ጉዳይ ላይ የምንወያይ ይሆናል። ለማንኛውም ፓርላማ ላይ ኡስታዝ ካሚል ሸምሱ ያቀረበው ጥያቄና የሰጠው ምላሽ ተከታተለን መለስ። ሃሩን ሚዲያ ለከምክር ቤቱ ለምንሱ ጥያቄዎች ምላሽ ለመስጠት በመምጣቱ እንኳን በሰላም መጡ። ተላላክ ሉዓላዊነትን የማስከበር ድል 35ኛውን የአፍሪካ ህብረት የመሪዎች ጉባኤን በስኬት አጠናቀን የአባይ ግድብን የመጀመሪያ ምዕራፍ ኤሌክትሪክ የማመንጨት ስራን አስጀምረን ዛሬ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ ላለሁኝ። በመቀጠል ጥያቄን እንደሚከተለው አቀርባለሁኝ። እንደሚታወቀው ኢትዮጵያ ሀገራችን ከሌሎች ሀገራት ያላትን ዲፕሎማሲ ከጊዜ ወደ ጊዜ ለማሻሻልና ዲፕሎማሲውም የሀገራትን የጋራ ጥቅም ያስጠበቀ እንዲሁም የሀገሩን ክብርና ሉዓላዊነትን በጠበቀ መልኩ እንዲጎለብት ጥረቶች እየተደረጉ ይገኛሉ። ሆኖም ግን
ከቅርብ ጊዜያት ወዲህ የሀገራትን የፖለቲካ አስተላለፍ በመከተል ወዳጅ የነበሩ ሀገራት ጎራቸውን የቀየሩበት ሁኔታዎች ይስተዋላሉ። እንደማሳያም በርካታ ዜጎች በተለያዩ ሀገራት ለእስር ተዳርገው ለአላስፈላጊ እንግልትና ስቃይ እንዲሁም ለሞት እየተዳረጉ ይገኛሉ። ለምሳሌ በሳዑዲ አረቢያ እንዲሁም በእምሬት አንዳንድ ቦታዎች ያለውን ችግር መጥቀስ ይቻላል። እነዚህ ዜጎች ከእስር ወጥተው ወደ ሀገራቸው እንዲመለሱ በመንግስት ጥረት እየተደረገ ቢሆንም በምን ደረጃ ላይ እንደሚገኝ ቢገለጽልን ላለሁኝ አመሰግናለሁ። ሳውዲን በመለከት የተነሳው ጥያቄ ትክክለኛ ጥያቄ ነው። ባለፉት ወራት ችግር ውስጥ ያለንም ቢሆን በርካታ ኢትዮጵያውያን ወደ ሀገር ውስጥ መልሰናል ከሳውዲ። አሁን ችግሩ እንደነው ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች ባሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው ትክክልም ናቸው ተገቢ ነው። ከነሱ አንጻር ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድነው? ሰዎቹ ኢሌጋል ይሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩም ከፍተኛ ነው፣ 100 ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ህዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመንም ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለይፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። ዴሊጌሽን ሄዷል። በቅርቡም ሚኒስትሪያል ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት ትሬንዶች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዛርገን ቆም አርገን እየሰራን ያለነውና ንጹሃን አሉ የሚጎዱ። ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። ክብራን ተመልካቾቻችን እየተከታተላችሁ የምትገኙት በቀጥታ ስርጭት ወደ እናንተ የደረሰ የሚገኘውን ፕሮግራማችን ነው። በዛሬው ዕለት የነበረውን የፓርላማ ውሎ በተመለከተ እያቀረብን ያለውን ዝግጅት ነው። ቀደም ሲል ጠቅላይ ሚኒስትሩ በመካከለኛው ምስራቅ የሚገኙትን በተመለከተ ኡስታዝ ካሚል ሸምሱን ያነሳውን ጥያቄ ለዛ የሰጡት ምላሽ ነበረ። በዚህ ጉዳይ ላይ በቀጣይ ቀናቶች የምንወያይ ይሆናል። የዛሬው ዋነኛ የውይይት አጀንዳ በአንድ ፕሮግራም ላይ ከአንድ በላይ ርዕስ መምረጥም ስለሚያስቸግር ዋነኛ መነጋገሪያችን ያደረግነው ጠቅላይ ሚኒስትሩ በመጪው ዒድ በተመለከተ ያስተላለፉትን መልእክት ነው። እሱን መልእክት እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው ወይም የነበረው እንቅስቃሴ የመጣ ወደ ኢትዮጵያ ነው። የሚቀጥለው ራማዳን ዒድ ታላቁ የዒድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የዒድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መተው ድምቀት ንስብ ይተበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለና ይመስላቸው ግማሽ የሚያለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ ቫልዩስ ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ እኛ መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗን፣ የተረጋጋች ሀገር መሆኗን፣ ለውጥ እያሳየች ያለች ሀገር መሆኗን ለዓለም በማሳየቱ ከሱ ተቀጥሎ የመጣው የአፍሪካ ህብረት ሰሚትም የዲያስፖራዎች ሚና በከፍተኛ ደረጃ ተጽዕኖ ያሳደረበት ነው።
በቀላል የሚታይ መልካም የዛሬው መወያያ አጀንዳችን ቀደም ሲል የሰማችሁትን ይመስላል። በቀጣይ የዒድ ዕለት እንግዲህ በመላው ዓለም በኢትዮጵያውያን ሙስሊሞች ከግማሽ በላይ ቁጥር ያላቸው መሆኑን የጠቀሱት ጠቅላይ ሚኒስትሩ በመጪው እሁድ ከሀገር ማዶ የሚገኙ ኢትዮጵያውያን ጭምር በዒድ ላይ በመሳተፍ እንዲሳተፉ ጥሪያቸውን አቅርበዋል። ይህንን በተመለከተ ያላችሁን ሐሳብና አስተያየት ከዚህ ደቂቃ ጀምሮ ከእናንተ የምንቀበል ይሆናል። በጉዳዩ ላይ በእኛም በኩል የምናነሳቸው ነጥቦች ይኖራሉ። በመጀመሪያ ደረጃ ኢትዮጵያ ሙስሊሞች ቁጥር ካሁን ቀደም እንግዲህ በነበረው ቁጥራ ተብሎ 33% ነው ሲገለጽ የነበረው በቤትና ቤት ቁጥራ። ይህን ትክክለኛ አሃዝ እንዳልነበር ቅሬታ ሲቀርብበት የነበረው ጉዳይ ነው። ከግማሽ በላይ የሚሆነው ሙስሊም ማህበረሰብ መሆኑን ዛሬ በጠቅላይ ሚኒስትሩ በፓርላማ ላይ መግለጻቸው ተገቢ የሆነና ትክክለኛ የሆነ ጉዳይ ነው። ይህንን አንድ የምናነሳው ነጥብ ነው። በመቀጠል ዓለም ላይ እንግዲህ ከመካና ከመዲና በመቀጠል በጣም በርካታ ህዝበ ሙስሊም የሚሰግድበት ይኸው የዒድ ሶላት የሚከናወንበት መሆኑ የሚታወቅ ነው። ይህንን ደግሞ በመላው ዓለም የሚገኘው ሙስሊም ማህበረሰብ ልዩ ትኩረት እንዲሰጥበት በማድረግ በመጪው ዒድ ለማድረግ የታሰበውም ነገር በመልካም የምናየው ነው። ከዛ ጋር ተያይዞ ከሙስሊሙ ተቋም ጋር በሶሻል ሚዲያም አሁን ላይ የተለያዩ ጥያቄዎች ሲነሱ ነበር። ሙስሊሙ ማህበረሰብ ይህንን ያህል ቁጥር ያለው ቢሆን እንጂ ለምንድን ነው ጠንካራ ተቋም ያልኖረው? ይህንንስ ማን የሚያስተባብረው የሚለው ነገር በበርካቶች ዘንድ ሲነሳ የነበረ ጥያቄ ነው። ለማንኛውም አፍታ ቆይታ በኋላ በቀጥታ ወደዚሁ ወደ እናንተ ወደ ተመልካቾች በጉዳዩ ላይ ወዳላችሁ ሐሳብና አስተያየት ነው የምናልፈው። የተለያዩ አካላት በጉዳዩ ላይ ያላችሁንም ሐሳብና መልካታ እንዲያጋሩ እናደርጋለን። የምትጠቀሙት የሃሩን ሚዲያ ስልክ ቁጥር እስክሪኑ ላይ የሚታየው ይሆናል ማለት ነው። በዚህ በመደወል በቀጥታ መሳተፍ ትችላላችሁ። ኢትዮጵያውያን ሙስሊሞች በጣም ዘርፈ ብዙ የሆኑ ሃይማኖታዊ የሆኑ የቦታ ጥያቄዎችን ጨምሮ አለባቸው። በቅርቡም ደግሞ በተመሳሳይ መልኩ ከመስቀል አደባባይ ጋር ተያይዞ ሲነሱ የነበሩ ነገሮችም አሉ። ከነሱም ጋር ተያይዞ የሚነሱ በርካታ ርዕሰ ጉዳዮች አሉ። እነዚህን ሁሉ በማስመልከት ከተመልካቾቻችን ጋር በቀጥታ ስርጭት ውይይት እናደርጋለን። የእኛንም ምልከታና ሀሳቦች እናጋራለን። ከዚህ ሰዓት ጀምሮ ተመልካቾቻችን እየደወሉ የሚቀበሉበት የሚሳተፉበት ይሆናል። ሃሩን ሚዲያ እንግዲህ በእንደዚህ ያሉ ጉዳዮች ላይ ሰፋፊ ስራዎች መስራት ይጠበቅብናል። ነገር ግን ያለውን ተደራሽነት አሁንም ሃሩ ሚዲያ የማስፋት እቅዱ አለው። ወደ ሳተላይት የመምጣት ሐሳቡ አለው። ተጨማሪ የማስፋፊያ ስራዎችንም ለመስራት እየሞከርን ነው ያለነው። ነገር ግን አሁንም ሚዲያውን በማጠናከር ረገድ በተለይ ሜምበርሺፕ በመሆን ከሀገር ማዶ የሚገኙ ኢትዮጵያ ሙስሊሞች በተለይ በሜምበርሺፕ በመሆን ለዚህ የተዘጋጀ ፎርም አለ። ፎርሙን በመምላት ሃሩ ሚዲያን በማጠናከርና በሙስሊሙ ወቅታዊ የሆኑ ወሳኝ የሆኑ ጉዳዮች ላይ ሰፊ ውይይቶችን በማድረግ ሀሳቦችን በማሻገር በርካታ ባለሙያዎችን በመቅጠር ሰፊ ስራ የመስራት እቅድ አለን። ነገር ግን ለዚህ የሚሆን ሜምበርሺፕ ቁጥር አሁንም ያለው አነስተኛ ነው። በተለይ በአውሮፓ፣ በአሜሪካ፣ በካናዳ ያሉት አሁንም ቁጥራቸው እጅግ ዝቅተኛ፣ እስካሁን ድረስ የተመዘገቡት 100 እንኳን ሜምበርሺፕ የሚሆን አልተመዘገበም። ነገር ግን በሀገር ውስጥ ያሉ ኢትዮጵያ ሙስሊሞች ከመቶ ብር ጀምሮ በጣም በርካቶች በቁጥርም እየተመዘገቡ ይገኛሉ። የሜምበርሺፕ ፎርም ኮመንት ላይ ይገኛል። እሱን በመሙላት የሃሩን ሚዲያ ሜምበርሺፕ ይሆኑ። የጠቅላይ ሚኒስትሩ ያደረጉትን ንግግር አንድ ጊዜ ደግመን ካሰማናችሁ በኋላ በቀጥታ የተመልካቾቻችንን ሀሳብና አስተያየት ስክሪን ላይ በምታዩት ቁጥር እንቀበላለን። የጠቅላይ ሚኒስትሩን መልእክት ሰምተን እንመለስ። ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው፣ ወይም የነበረው እንቅስቃሴ የመጣ ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም። ግማሽ የሚያህለው ሙስሊም ያለበት ሀገር፣ እናም በእምነቱ ጠንካራ ቫሊዩስ ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለ እና ዲያስፖራው መጥቶ ኢድን ከእኛ ጋር እንዲያከብር በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን፣ በየሀገሩ ያሉ ኢትዮጵያውያን መጥተው
ከኛ ጋር በጋራ ኤድን ያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ ክብራን ተመልካቾቻችን ከዚህ ሰዓት ጀምሮ በስክሪን ላይ በመታየት ቁጥር ያላችሁን ሐሳብና አስተያየት በቀጥታ ስርጭት በመደወል በዋትስአፕ በቴሌግራም እንዲሁም በቀጥታ መስመር በመደወል መሳተፍ ትችላላችሁ። በዚህ ስልክ ቁጥር ብቻ የሚደውሉት ነው ላስተናግድ የምችለው። ሌላኛው የግል ስልክ ቁጥር ያለ በሱ የምትደውሉ ተመልካቾች ከስቱዲዮ ጋራ በቀጥታ የተገናኘው ይሄኛው ነው። የሃሩን ሚዲያ የኦፊሻል የሆነው ተመልካቾችን የምንቀበልበት ቁጥርና በዚህ ስልክ ቁጥር ብቻ ተጠቀሙ ለማስተዋወቅ ወዳለሁኝ። ከዚህ ሰዓት ጀምሮ የተመልካቾቻችን ሐሳብ የምናስተናግድበት ሰዓት ላይ እንገኛለን። በቀጥታ እየደወላችሁ በዚህ ሐሳብ ላይ ያላችሁ ሐሳብ፣ አስተያየት፣ ምልከታ ምንድነው የሚለውን እየደወላችሁ እንድታካፍሉን በዚሁ አጋጣሚ እንጠይቃለን። የመጀመሪያው ደዋይ አለ መስመር ላይ። ሄሎ ተቋርጧል። ከሳውዝ አፍሪካ ነበር የደወለው። ተቋርጧል። ሌሎቻችሁም እንግዲህ በቀጥታ መስመር በዋትስአፕ በቴሌግራም በሚመቻችሁ አማራጮች ሁሉ መደወል ትችላላችሁ። ከዚህ ሰዓት ጀምሮ እኛም እናንተን ለማስተናገድ ዝግጁ ነን ማለት ነው። ሄሎ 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 ደዋያችን ከሳውዝ አፍሪካ ሄሎ ከሳውዝ አፍሪካ ደዋያችን መስመር ተቋርጦበታል። ፕሮግራማችን አሁንም ይቀጥላል። የሃሩን ሚዲያ ሜምበርሺፕ መሆን ሃሩን ሚዲያን በማጠናከር አብራችሁን እንድትሆኑ እንጋብዛችኋለን። ሃሩን ሚዲያን በማጠናከር አሁን ካለው የተሻለ ስራ እንዲሰራ ወደ ሳተላይትም ጭምር እንዲያድግ የሁላችንም ኃላፊነት ነው። መሰል ዝግጅቶቻችን አሁን ኢንተርኔት ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ብቻ ከመቀሩ በመላው ኢትዮጵያውያን የሚገኙ ሙስሊሞች በየቤታቸው ሆነው ኢንተርኔት የማይጠቀሙ አባቶች፣ እናቶች፣ እህቶች፣ ወንድሞች ጭምር እንዲደርስ ብናደርግ ምንኛ ደስታችን የሞላ ነበር። ለማንኛውም ከዚህ ሰዓት ጀምሮ በቀጥታ መደወል ትችላላችሁ። ከኢትዮጵያ ልብ በሉ፣ ከኢትዮጵያ ነው አሁን በቀጥታ የተደወለልኛል። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ተቋርጧል የተመልካቻችን ቁጥር የደዋያችን ቁጥር። መልካም አሁንም ፕሮግራማችን ይቀጥላል። ደዋያችን ከኢትዮጵያ በቀጥታ ነው የደወለው። ለማንኛውም የተነሳው ሐሳብ በተለይ ከዒድ ጋር ተያይዞ በጣም በርካታ የሆነ ህዝብ ሙስሊም በመላው ኢትዮጵያውያን ሙስሊሞች የ ሄሎ ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ አብዱሬ? አልሐምዱሊላህ ሰላም ነው። ደዋያችን ከኢትዮጵያ ማንን በል? ጀማል ይባላልው። መልካም ወንድማችን ጀማል መቀጠል ይችላል ሐሳብን። አድርክ በቅድሚያ ሃሩን ሚዲያ ያደረጋችሁ ያላችሁት እንቅስቃሴ በጣም የሚያስደስት ነው። የሰሞኑን ያ አባል የመሆን እንትኖች እንቅስቃሴውም ላይ በጣም የማይበረታታ ነው። እኛም እንግዲህ በተቻለ መጠን እየተሳተፈ ነው። ዛሬ በተነሳው ጉዳይ ላይ አንድ ሁለት ሐሳብ ለመስጠት ፈልጋለሁ። ሁለተኛ አንደኛው የጠቅላይ ሚኒስትሩ ያነሱት የኢድ ጉዳይ ነው። እሱ በጣም የሚያስፈልግ ነው፣ መነቃቃት አለበት። ልክ አንተ መጀመሪያ መግቢያ ላይ እንዳልከው ማን ያስተባብራል የሚለው ነገር ትልቁ የቤት ስራ የተሰጠን ይመስላል። እንደውም ይሄኛውን ማስተባበር ከቻልን ደግሞ አንድነታችን ሁላ ሊመለስ ይችላል ብዬ የምጠብቀው ነው። ምክንያቱም ካሁኑ ከሰራንበት ወደ አንድነት ያመራን ትላልቅ መሸኮች አሉ፣ ትላልቅ ውስታዞቻችን አሉና ወደ አንድነት የሚያስወስድንና ቀጣይ ደግሞ ምን ማድረግ አለብን የሚለው ነገር ላይ በጣም በስፋት ቢታይ ጥሩ ነው። ሁለተኛ ደግሞ በስደተኞቹ በኩል ያነሱት ነገር ትንሽ ቅር ያለኝ ነገር ምንድን ነው መሰለህ? ልክ ባለፈው አንድ ኃይለማርያም ደሳለኝ ጠቅላይ ሚኒስትራችን ቅድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሊቢያ ጉዳይ ላይ ኢትዮጵያውያኖችን ጉዳይ ሲናገሩ የኛ ዜጎች የመሆን ነገር ራሱ ያሉት ነገር አሁንም ዛሬ እንደዛ አይነት ነገር የተደገመ ይመስለኛል። ምክንያቱም እዛ ውስጥ ይህ ላይ ቀጥታ እየተላለፈ የሚገኝ ነገር የኛ መሆናቸው የሚናገር እንዴት እንደተጠቀሰ ትንሽ እንትን ይላል። እነዚህ ዜጎች በእርግጥ በጣም ጉዳት ላይ ናቸው፣ በጣም ስቃይ ላይ ናቸው እና እንደዚህ አይነት ማስተባበያዎችን ማቅረብ በመንግስት በኩል እንዴት እንደሆነ እይታው በጣም ዞሮ ዞሮ ግን ሳውዲ ያሉ ወንድሞቻችን እህቶቻችን
በካሜራ እያየን ያለ ነው ወንዶቻችን ናቸው። ምናልባት ሴቶቻችን ደግሞ ወደ ሚዲያ ያልወጡ በካሜራ ያልተቀረጹ ነፍሰ ጡሮች እናቶች ትላልቅ ሰዎች ምን አይነት ቃሶች እንዳሉ እንደዚሁ መረዳት ይቻላል። እና ከምንም በላይ የኢዱ ጉዳይ በሁለተኛ አይትን የመጀመሪያ ግን ቅድሚያ የእነዚህን ልጆች ወደ ሀገር መመለስ ጉዳይ ቢሆን ከኢድ በላይ እንደሰትበታለን። ደስታችን ከዛ በኋላ ራሱ ልናረግ እንችላለን። እና በግንባር ቀደምትነት ግን አሁንም በሆን ባለፈው እንደተባለው ዶላር ያላቸውን ዓለም ላይ ያሉትን ሳይሆን ብቻ ሳይሆን እነዚህ ከምንም በላይ ግንባር ቀደም ተብሎ ትኩረት ተሰጥቶበት ቢሰራ ባይ ነኝ። አብዱሬ እናመሰግናለን። ጀዛከላ ኸይር ለሰጠህን አስተያየት ወንድማችን ከኢትዮጵያ። እንግዲህ ሃሩን ሚዲያ ደግሞ አንድ እንዲያርግ የምንፈልገው እናንተ አሁን በኢንተርኔት ነው ከኢትዮጵያ ተከታትለ እየመጣሃለው ወደ ሳተላይት የማሳደግ ምኞት ፍላጎት አለን። በምኞት ብቻ የሚመጣ አይደለም። ለዚህም እንግዲህ እናንተም ተመልካቾችም የሚቻላችሁ እንደምታደርጉ ተስፋ እናደርጋለን። ጀዛከላ ኸይር እናመሰግናለን። መልካም። ሄሎ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማንን በል ደዋያችን ከየት ነው? ማን አልከኝ? መሐመድ ይባላል። መርሐባ ወንድማችን መሐመድ፣ ኢንሻአላህ ሐሳብ መቀጠል ይችላል። ኦኬ። ሐሳቡ ጠቅላይ ሚኒስትሩ ለፓርላማ ንግግር ያደረጉበት ላይ ነው ነገር አለ። አዎ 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 አዎ። ኦኬ። አይ ሐሳቡ ጥሩ ነው። ገባ። እኔ እንደ አንድ ሙስሊም ሐሳብ መስጠት ፈልገው እዚህ ላይ ኢድ ላይ ሙስሊሞች ከውጭ ሀገርም ሄዶ ዲያስፖራው እንዳለ ማለት አንድ ላይ ማክበሩ ጥሩ ነው። ምንም ክፋት ነገር የለውም። ገባ። ግን ነገሩን ሳየው የሆነ ፖለቲካዊ መጠቀሚያ እንዳንሆን የሚል ሀሳብ ነው እንግዲህ ውስጤ ያለው። ምክንያቱም ሙስሊሞች ከአሁን በፊትም እንደዛ ማድረግ ይቻላል፣ ግን አሁን ከሀገሪቱ ውስጥ ካለው የፖለቲካ ሁኔታ አንጻር ሀገሩ እንግዲህ መንግስት ሊጠቀምበት የፈለገ ይመስለኛል። ከዛ በፊት ቅድማ ሊሰጠው የሚገባዎች ነገሮች አሉ። ሙስሊሞች እኮ ማለት እስልምና በጣም ትልቅ ነው። ኢትዮጵያ ውስጥ በጣም ትልቅ ከሚባሉ ግዙፍ ከሚባሉ እምነቶች አንዱ ነው። ግን ከክርስትና አንጻር ስናየው በጣም መዋቅር የሌለውና ደካማ ከሚባሉ እምነቶች ውስጥ ነው ያለ ነው። ቁጥር ብቻ አይደለም ዋና። ስለዚህ መንግስት ማስተካከል ያለባቸው ብዙ ነገሮች ማለት የኢትዮጵያ ሙስሊሞች የሚጠይቁት አደረጃጀት ላይ ኢቨን መጅሊስ ላይ ብዙ ጊዜ እንደውም ሃሩን ሚዲያ በጣም ስከታተል ነበር። ይህን ነገር መዋቅሩ ሊስተካከል ብዙ ጊዜ ሲጮው ነበር። በዚህ አጋጣሚ በጣም አንተ ወንድሜ ላመሰግን እፈልጋለሁ። እሱ ነገር ግን እንዳልተነሳ ተደርጎ ዝም ብሎ ተሸፋፍኖ ለፖለቲካ መጠቀም ብቻ ሙስሊሞች መጥቶ ብዛታቸው ይ ወይንም ኢትዮጵያ ውስጥ ብዙ ሙስሊም እንዳለ ይታወቅና በአባይ የሚሆን በሌላ ተጽዕኖ እንዳይደረግብን የሚል ሀሳብ ከሆነ በጣም ይሄ የዘቀጠ ሀሳብ ነው። እኔ የሚያስኬድ አይመስለኝም። ስለዚህ እኔ ከዚህ ይልቅ አሁን እስር ቤት ያሉ ሳውዲ እስር ቤት ያሉ ብዙ ሙስሊሞች አሉ። ይልቁኑ እነሱ አንድ ላይ ወጥቶ ኢድ አንድ ላይ እዛ ሀገር አንድ ላይ ሆኖ ደስ ብሏቸው ደስ ብሎን አንድ ላይ ቢደረግ የበለጠ የተሻለ ይመስለኛል እንጂ እኛ ሙስሊሞች ዝም ብሎ በተደረገ የተነገረውን ነገር ስር ብቻ ሄደን የሆነ ሌላ ነገር እንዳልቀረን ነገር አድርገን መደሰት ብቻ ሳይሆን ዋና ዋና መሰረታዊ ጥያቄዎች አሉ። የእኛ ጥያቄዎች ይመለሱልን፣ መዋቅር ይኑረን፣ አደረጃጀት ይኑረን፣ እንደ ማንኛውም እምነት መብት ይኑረን፣ ግዴታችንን እንደምንወጣ ሁሉ ማለት ነው። ስለዚህ ይሄ መሸወጃ ወይንም እኛ ላይ ማፌዝ እንዳይሆን የሚል ስጋት አለኝ ወንድሜ። እና አንተ ለምትሰራው ስራ በጣም እዚህ ላይ የምታቀርባቸው ስራዎች በጣም አደንቃለሁ፣ በጣም አመሰግናለሁ። ጀዛከላ ኸይር ወንድማችን መሐመድ ከመኒሶታ ደውለህ ለሰጠው ሀሳብና አስተያየት እጅግ አድርገን እናመሰግናለን። ጀዛከላ ኸይር። መልካም። ደዋዮቻችን አሁንም እንደቀጠሉ ነው። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት የሚተላለፈውን ፕሮግራም ነው። ደዋይ ከኢትዮጵያ ለሄለው። ሰላም አለይኩም። ዋአለይኩም ሰላም ወረህመቱላሂ ወበረካቱ። ከኢትዮጵያ ደዋያችን ማንበል? መሐመድ ኸድር እባላለሁ። መርሐባ መሐመድ ኸድር፣ ከኢትዮጵያ በቀጥታ መስመር ስለሆነ የደወልከው እኔ ብዙ አላወራም የአየር ሰዓት እንድጠቀም። መልካም፣ ሀሳብ መቀጠል ትችላለህ። እና ይህንን መልክት እንሻላ ዶክተር አብይ አህመድ ያስተላለፈው መልእክት ለህዝቡ ለማድረስ በመሞከር
ኢንሻአላህ ጥሩ እንትን ነው ቢስለማስብ እና ለማመስገን ወዲህ ነው ተብስኩት። መልካም በእጅግ አርገን እናመሰግናለን። ተጨማሪ ሐሳብ አለ? እሺ ኢንሻአላህ በዚህን ከተለ እንደተፋለን በደንብ ከስክሶ ዝብሉ። مرحبا مرحبا جزاك الله خير ወንድማችን እሺ እናመሰግናለን። ደውያችን ከኢትዮጵያ ነው በቀጥታ መስመር ነው የደወለው። በነገራችን ላይ የሃሩን ሚዲያ በጣም በርካታ ተመልካቾች ኢንተርኔት ላይ አንደኛ ሳውዲ አረቢያ ሁለተኛ ኢትዮጵያ ያሉ ተመልካቾቻችን ናቸው። ይሄ ማለት እንግዲህ ኢንተርኔት አክሰሱ እንኳን ውድ ቢሆን የሃሩን ሚዲያን ፕሮግራሞች ምን ያህል እንደሚከታተሉ ከኢትዮጵያ ያሉ በማወቃችን ደስ ይለናል። ወደፊት ደግሞ አድገን በሳተላይት ኢትዮጵያ ያሉ ወገኖቻችን ጋር እንድንደርስ በዱዓችሁም በምትችሉት ሁሉ ማገዛችሁን አትርሱ እንላለን። ደዋይ ከሳውዲ አረቢያ አሉ። በሳውዲ አረቢያ ወገኖቻችንም ጉዳይ ትኩረት ሊሰጥበት የሚገባ አጀንዳ ነው። ይሄንንም እናምናለን። ደዋይ ከኢትዮጵያ አለ። ሄሎ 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 ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ካሩ ነው። مرحبا ሃሩ ሚዲያ ነው። ማንን በልከየት ነው? ከሐረር ማሻአላህ ከኢትዮጵያ ሐረር ማሻአላህ። የሐረር ደዋያችን ማን እንበል? ይማጅ ባላለው። ማን አልከኝ? ይማጅ ባላለው። ይማጅ ማሻአላህ። መልካም ሐሳብ መከተል ትችላለህ። የሐረሩ ደዋያችን በጣም ለሙስሊሙ ህብረተሰብ ትልቅ የሚያስፈልገው በአሁኑ ጊዜ ሁላችን ባለንበት ቦታ ላይና መንግስትም መጅሊስም የሚዲያ አጠቃቀማችን በጣም ደካማ ነው። መጅሊስም በዚህ የእስልምና ዙሪያ ላይ መጅሊስም ሚዲያ አጠቃቀሙን በተለያዩ ዩቲዩበሮች ለሙስሊም ህብረተሰብ ለተጎዳው ለሚያስፈልገው ነገሮች ሁሉ በሀገራችን ላይ ሚዲያ አጠቃቀማችን በጣም ዝቅተኛ ስለሆነ ሁላችንም ለሙስሊም ህብረተሰብ ለሚያስፈልገው ችግሩን ደራሽ መሆን መቻል አለብን። ለኢድ አልፈጢር ክቡር ጠቅላይ ሚኒስትራችን ከግማሽ በላይ በኢትዮጵያ ሙስሊሙ እንዳለ ይታወቃል። ኢድ ሰላትን በከፍተኛ ስግደት እናከብራለን። በዲያስፖራችን በተባለው ላይ ሁላችንም ይህ የሚያስማማ በጎ ነገር ነው፣ ጥሩ ነገር ነው። በዛ ተጠናክረን ሁላችንም ሃሩን ሚዲያ በሚያደርገው ሊንክ አባል ሆነን ከጎናችሁ መሆን አለብን ለማለት ፈልጌ ነው። በጣም አመሰግናለሁ። በጣም እናመሰግናለን የሃሩ ደዋችን። ወደፊት ሃሩን ሚዲያ ስቱዲዮ እንዲኖረው ከሚመኝባቸው አካባቢዎች አንዱ እንቅስቃሴም ከሚያደርግባቸው አንዱ ሃረር ነው። እንግዲህ በዚህም ላይ ሁላችሁም ገዛ እንድታደርጉ ጥሪያችን ነው። ሃሩን ሚዲያ እናጠናክርም እንለው በየቦታው ሁሉ የሃሩን ሚዲያ ብራንች ኑሮት የዛ አካባቢ ያሉ መብቶችን እንቅስቃሴዎችን ሁሉ ማድረስ ትልቁ ምኞታችን ፍላጎታችን ይሄ ነው። ለዚህም የሚደረገው ጥረት አብራችሁ እንድትሆኑ መልእክታችን ነው። እጅግ አርገን እናመሰግናለን የሃረር ደዋችን። ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደዋችን ማንን በልከየት ነው? መሐመድ አሚን ባላለው ከጅቡቲ ነው መደወለው። ወንድሜ አብደረሂም ማሻአላህ ከጅቡቲ ነው አሁን ደግሞ ደዋችን ያለው። መልካም ሐሳብ መከተል ይችላል። ከጅቡቲ የደወልከው ወንድማችን መርሃባ። ወንድሜ አብደረሂም በነገራችን ላይ አንተ የምታደርገውን እንቅስቃሴ ሳላመሰግን አላልፍም። በጣም ጥሩ እንቅስቃሴ ታደርጋለህ፣ እንከታተላለን። አሁን ያንተ ፕሮግራም ደግሞ ወደ ቲቪ እንዲቀየር የሚደረገው እንቅስቃሴ ላይ እናበረታታለን። ጥሩ ነው ብዬ ነው የማምነው። እና አሁን አሳቤን የምሰጠው አብይ አህመድ ጠቅላይ ሚኒስትር አብይ አህመድ በተናገሩት ነገር ላይ ምንድን ነው ማለት የምፈልገው ሀሳባቸው በተለይ እስከ ዛሬ ቁጥራችን እንደ አናሳ ወይም ደግሞ አናሳ ሃይማኖት ተደርጎ ሀገራችን ኢትዮጵያ በተለይም የክርስቲያን ደሴት አይነት ነገር ተደርጎ ነው በዓለም የምንታወቀው። ግማሽ መሆናችንንም መጠቀሱ እኔ እንደ ትልቅ ለውጥ ወይም ደግሞ ትልቅ እንትን አድርጌ ነው የምወስደውና አሁን ይሄ የኢድ ሰላት በተባለው ነገር ላይ ምናልባት ትንሽ አንድ ወንድማችን ምናልባት የት እንደደወለ እንኳን ረሳሁት
ያሰጣውን ሐሳብ መጋራት እፈልጋለሁ። ይሄ ሰላት የታሰበው እነት ምንን ተመርኩዞ ነው? ማለትም ህዝቡ እዛ መጥቶ እንዲሰግድ የተባለ ነውና እነት የሙስሊሙን ቁጥር ለማሳወቅ ነው ወይስ ደግሞ ከዛ መጥቶ ልክ ባለፈው እንደተደረገው ዶላር ጥረት ስላለው በሀገራችን ላይ እሱን የፖለቲካ አምዳቸውን ለማራመድ የፈለጉት ነገር ነው የሚለው ነገር ትንሽ ያሳስበኛል። እና ከዚህ በፊት ብዙ የሚሰሩ ስራዎች አሉ። ቅድም የደወለው ወንድሜ ገልጾታል። ብዙ የሚሰራች በሙስሊሞች ላይ ብዙ የሚሰራ ነገር አለ። ያም ማለት ምንድን ነው? ለምሳሌ በኢትዮጵያ እንደ ሁለተኛ ዜጋ እየተቆጠርን በተለያዩ አካባቢዎች የሚደረገው ትንኮሳ፣ በመጅልሲም በኩል ደግሞ ለህዝቡ አሳልፎ የመስጠቱ ጉዳይ እስካሁን ድረስ ይኸው ስንት ጊዜ ሆነው ለስድስት ወር የተሰጠው ጊዜ እስካሁን ሳያልቅ ይኸው ቀጥሏል። እዛ ቦታው ላይ ያሉት እውነት ሙስሊሙን የሚወክሉ ናቸው ወይ? ለሙስሊሙ ተቆርቆረው ብዙ ተጨንቀው ህዝቡ የህዝቡንን የልብ ትርታ የሚያደምጡ ሰዎች ናቸው ወይ የሚለው ነገር በጣም ያሳስባል። እና ይሄን ነገር ቢታሰብበት ጥሩ ነው፣ ከዛ ከኢዱ ሶላት በፊት። ሁለተኛ ነገር ደግሞ ሳውዲ ያሉ ወንድሞቻችን ወይም እህቶቻችን የደረሱልኝ ጥሪ ማሰማት ከያዙ በጣም ብዙ ጊዜ ሆኗቸዋል። ያንን ጉዳይ ወደኋላ እኛ ዜጎች አይደሉም፣ ሌላ የእኛ ዜጎች መሆናቸውን እርግጠኛ አይደለሁም የሚለው ነገር ትንሽ የሚያሳስብ ነው። እዛ ህዝብ እየተጎዳ እዚህ የፖለቲካ እንትን ተገቢ አይደለም። ቅድሚያ በተለይ በተለይ እዛ ውስጥ ያለ ታማሚ ወገኖቻችን፣ ልጆች፣ ነፍሰ ጡሮች፣ እናቶች ቀልጠፍ ብሎ እንዳውም ቅድሚያ ተሰጥቷቸው እነሱን የማምጣቱ ጉዳይ እንትን ቢል ቅድሚያ ቢሰጠው ብዬ አምናለሁኝ። እና ይሄ ነገር መታሰብ አለበት። ሙስሊሙ መጀመሪያ አንድነቱን እንትን ማለት አለበት። እና በተለይ ይሄ ሚዲያ ሽፋን በተለይ አሁን አንተ በጣም ጥሩ ስራ ነው እየሰራ ያለው። አንድ የአንተ ሚዲያ ያስፈለገው ለምንድን ነው? ሀገራችን እኛ የሀገራችን ህዝብ ግብር ከፋይ ሚዲያዎች ናቸው ያሉት፣ እነ ፋና እነ አማራ ቲቪ፣ እንደዚህ አይነት ቲቪዎች ሙስሊሙ ላይ ያለው ነገር በጣም ተጽዕኖ አለ። ያ ነገር ቅድሚያ መስተካከል አለበት ብዬ ነው የማምነው። ወንድም አብደረሂም እና አንተ ነው የምታደርገው ነገር እውነት በጣም ግዛህን አላህ ይፈለግ፣ እናመሰግንሃለን። ሚዳህንም ደግሞ አላህ መቼም አጠናክሮት የበለጠ አንተ ትክሰናለህ ከአላህ ጋር ብለን እናምናለን። ና ጀዛከላህ ኸይር። ከጅቡቲ የደወልከ ወደ ውሃችን እጅግ አድርገን እናመሰግናለን። ጀዛከላህ ኸይር። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት እየተላለፈ የሚገኘውን ፕሮግራማችን ነው። በዚህ ፕሮግራማችን ላይ ጠቅላይ ሚኒስትሩ ዛሬ በፓርላማ ያነሷቸውን በሳውዲ አረቢያ እንዲሁም ደግሞ በኢድን በአንድ ላይ በመላው ዓለም የሚገኘው ዲያስፖራውም ተገኝቶ በጋራ እንድናከብር ከግማሽ በላይ የሆነው ሙስሊም ማህበረሰብ መሆኑን የአረብ ሀገራትም ሌሎችም አያውቁም በሚል ያደረጉትን ንግግር መነሻ አድርገን እየተወያየ ነው የምንገኘው። ከኢትዮጵያ ጀምሮ እስከ ጅቡቲ እስከ መኒሶታ በተለያዩ ዓለማት የሚገኙ ደዋዮቻችን እየደወሉ ይገኛሉ። ሀሩን ሚዲያን ማጠናከር እንፈልጋለን፣ በተለይ በዋነኛነት በሜምበርሺፕ። ሰሞኑን ለተወሰነ ጊዜ የሚያስኬድ ድጋፍ አግኝተናል። ነገር ግን በቋሚነት ሚዲያ ወደፊት ለማስኬድ ሜምበርሺፕ ሆኖ መመዝገብ ግድ ነው። ሜምበርሺፕ እስካሁን ድረስ በአውሮፓ በአሜሪካ ከሚገኙ 100 እና 200 እንኳን አይሆንም እስካሁን የተመዘገበው። ከኢትዮጵያ ግን ሰዎች ተመዝግበዋል። 100 ብር ይሁንልን መነሻው ብለው በርካቶች የመረጃው ጥማት አለባቸው። ሀሩን ሚዲያ የሙስሊሙ አንገብጋቢ የሚላቸውን አጀንዳዎች ነው የሚሰራው። ይህንን በደንብ መረዳት ያስፈልጋል። ልክ ለመወያየት እንደምሰጡን ምላሽ፣ ለዚህም ፈጣን ምላሽ በመስጠት ሚዲያውን እናሳድገው፣ ብዙ አጀንዳዎች አሉብን የሚለውን ለማስታወስ ወዳለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሄሎ፣ ደዋያችን ከሳውዝ አፍሪካ። ሄሎ፣ ሰላም አለይኩም። መርሐባ። ኢንሻአላህ ደዋያችን እጅግ አድርገን እናመሰግናለን። ሀሳብሽን መቀጠል ትችያለሽ። ኢንሻአላህ። እሺ፣ በመጀመሪያ ደረጃ ዛሬ
ስላገኛችሁ ደስ ብሎኛል። ሀሩን ሚዲያ እና አንተ አብድሬ የምታደርገው ነገር አላህ ጀዛህን ይክፈልህ እላለሁ። በመቀጠል ማውራት የሚፈልገው ዶክተር አብይ በተናገሩት ነገር ላይ ነው። እሱ ምንድነው እንዲህ ግማሽ ሙስሊም ማህበረሰብ ግማሽ መሆናችንን ራሱ በፓርላማ ላይ መነገሩ ትልቅ ለውጥ ነው ብዬ ነው የማስበው። አልሐምዱሊላ አንድ ነገር ነው ማመናቸው ራሱ ማለት ነው። እና ግን እዚህ ጋር ምንድነው እኛ ጋር ነው ችግሩ ያለው። ሙስሊሙ ማህበረሰብ አንድነት የለንም፣ ሚያደራጀን የለንም። በየቦታ በስንት ቦታ ተከፋፍለን ያለ ነው። ሁሌ የተባላ እንደተባላን ነው እየኖርን ያለ ነው። እና መስጊድ ውስጥ አንዱ አንዱን ችግር እያየ አይደለም። እንደ ሌሎች ጋር ብንሄድ ሌሎች ክርስቲያን ወንድሞች ወይ ሌሎች ሃይማኖት ብናይ እንደኛ እንትን ያለ ነገር አይደለም። እነሱ ጋር የሚታየው አንድነት አላቸው። በብዙ ነገር ላይ ተባብሮ ነው የሚሰሩት። ቢጣሉ ውስጣቸው አንድ እንኳን ባይሆን እንደኛ አይደሉም። ሄሎ፣ ይሰማል ኢንሻአላህ። እና ስለዚህ እኛ ከታች ጀምረን በየመስጊዶቻችን ወጣቱ መጠናከር አለበት፣ መደራጀት አለብን። በየሰፈሩ በየመስጊዱ ስንት ችግረኛ አለ፣ ስንት ችግር ስንት መከራ አለ። ስለዚህ እኛ ሙስሊሞች አንድነት ነው መፍጠር ያለብን። ይሄንንም ነገር አሁን ይሄን አው ልክ እንደ አፍሪካ ህብረት ጋር የተሰጠው መስጊድ እስካሁን ድረስ ምን ላይ ተደርሷል? የምናውቀው ነገር የለም። ብዙ እድሎች እየተሰጡ በራሳችን ስህተት ምክንያት እድሎችን እያስመለጥን ነው ከዛ። ስለዚህ እኛ ኡስታዞቻችንንም ወይ ይሰብስቡን፣ አለበለዚያ ደግሞ ህዝቡ የራሱን የሆነ ሌላ መርጦ የሚያደራጀው ሰው ያስፈልገዋል ነው የሚለው። እና ወጣቱም አንድ መሆን አለበት። በቃ አንድ የሚያደርገው ሰው ያስፈልገዋል። ዳዋ ነገሮችም እኔ አሁን እየተቀዛቀዙ ነው ይመስለኝ። ይሄ ነው የሚሰማኝ። እና አሁንም ይሄ ነገር ኢድ ሲመጣ እንደተለመደው በራሳችን ሹክቻ በራሳችን አንድ አለመሆን ይሄንንም ቻንስ እንትን እንላለን እናስመልጧለን። እና መጀመሪያ አንድ ብንሆን ብዬ ነው የማስበው። ይሄ ነው ያለኝ አስተያየት። እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን በቀጥታ ስርጭት እየተላለፈ የሚገኘው ዝግጅታችን እንደቀጠለ ይገኛል። በጣም በርካታ ደዋዮች ከተለያዩ አለማት እየደወሉ ይገኛሉ። ቻናሉን ሁሉ ለማስተናገድ እንሞክራለን። ሄሎ ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱሪ እንዴት ነህ? ሰላም ነው? አልሐምዱሊላሂ ረቢል ዓለሚን። ማን እንበል? ደዋያችን ከየት ነው? ዘይባ ነኝ፣ ከአሜሪካን ነው። መልካም ኢንሻአላህ። ሰብሽ መከታተል ቻለሽ። ሚዲያ አድናቂ ነኝ። ጀዛኪላህ ኸይር። ተባበራለ ያለሁኝ ጀዛኪላህ ኸይር። ሁላችን እንደግፍ። አንድ ያለን ቻናል ነው። በምሰራው ስራ በጣም አደንቀሃለሁ። ጀዛኪላህ ኸይር። አላህ እና አሁን ጠቅላይ ሚኒስትር አብይ አህመድ በተናገረው ላይ የሁሉንም አስተያየት እየሰማሁ ነው። ደስ ይላል። ግን ይሄንን ቻንስ ስናገኝ፣ ይሄን አጋጣሚ ስናገኝ ሁሉም ሙስሊም በአንድነት ተነስተን የሚወራው ወሬ ካፊሮች የሚያወሩት ወሬ ብዙ አለ፣ ብዙ ነገር አለ። አሁን ፓርላማ ላይ እህቴ ያለችው ሰምቻለሁ። እንዳለችው የሙስሊም ከዚህ በፊት እንደዚህ አይነት እድል አግኝቶ አላቅም ነው፣ እኔ ከተወለድኩ እስካደግኩበት ጊዜ ድረስ። በአሁኑ ሰዓት ያለው እንደዚህ አይነት በክብር በፓርላማ ውስጥ ሙስሊሞች ኢዳችሁን ዲያስፖራዎችም ቢሆኑ ኢዳችሁ መታችሁ በሀገራችሁ ላይ ሰግዳችሁ አክብሩ ሲባል ክብር ነው። ለእኛ መጠራቱ ራሱ አንድ ክብር ነው። ግን ከአባይ ጋር ከምን ጋር አረቦች እንዳያዩን አይደለም፣ ለራሳችን ስንል በእኛ ባለን ቁሹ ካፊሮች በሚያደርጉት እነሱ ሲጠሩ ለገና ሆ ብለው እንደገቡ እኛም ለኢዳችን ሆ ብለን መግባት ያለብን። ሁሉም ነገር ላይ ከፖለቲካ ጋር ካልሆነ ነገር ማያያዝ የለብንም። ግን የተከፋፈል አሁን አዲስ አበባ ላይ አንዳንድ ቦታ ላይ ይሄ መስጊድ እንደዚህ፣ ይሄ መስጊድ እንደዚህ፣ እሱን ትተን አንድ አላህ ያርገን አንድ ሆነን ሙስሊም ብዛት እንዳለው በኢትዮጵያ ውስጥ 60% ነው ሲባል የሰማሁት መሻይክ የሳውዲ መሻይኮች ላይ ነው። እንደውም 60% የሚበልጠው ሙስሊም ነው የሚበዛው ብለው ሲናገሩ ሰምቻለሁ። እኛ ሙስሊሞች ብዛታችንን ማሳየት ነው። የፖለቲካ የምናምን ጉዳይ አይደለም። የዲን ጉዳይ ብቻ ነው፣ የዘር ጉዳይ አይደለም። ስለዚህ
አሁን በተጠራው ጥሪ ላይ ሁላችንም እንገባ ነው በጣም ደስተኛ ነኝ በቃ ኢድ ላይ እንደተባለው ከዚህ በፊት ኢትዮጵያ ያለ ሰው ሲሰግድ በጣም እኔም እዛ በነበርኩ ሰዓት ሲሰገድ አንድ ጊዜ በጣም ደስ በሚል ሁኔታ የአረብ ቻናሎች ሁሉ ዘግቦታል አይቻለሁ አልጀዚራም ዘግቦታል ደስ ይላል አሁን ደግሞ ሁላችንም ቢ መልካም ሄሎ ይስማለታችን ሰላም አለይኩም እሺ ሌላም ደዋይ መስመር ላይ ገብቷል እህታችን ማጠቃለያ ሐሳብ ስጭን ጀዛኪላህ ኢንሻአላህ ሌላ መስመር ላይ አስገብቻለሁ ቀጥ ኢንሻአላህ ሄሎ ቀጥ እህታችን ኢንሻአላህ ቀጥ مرحبا በጣም አመሰግናለሁና ለእስረኞቹ ስለ እስረኞቹ ማውራት ይችላል ይቻላል ይቻላል አዎ ስለ እስረኞቹ ያው በጣም በሚያሳዝን ሁኔታ ነው ያሉት እስረኞቹ በጣም ከሳለቆ ከሳላቸው ተቀምጦ ምናምን ግን እዛው ሆኖ ቪዲዮ የለቀቁ ሰዎች አሉ ለሌሎቹ ጠንቅ የሆኑ ሰዎች እነሱን አላህ ይዳስጣቸው ላለ አመሰግናለሁ መልካም እጅ ጋር ገና አመሰግናለሁ ሌላ ደዋል መስመር ላይ ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ቢራ አብዱራሂም ጀዛኩም الله خير الشيخ محمد اول ከካናዳ መስመር ላይ ይገኛሉ እንዴት ናችሁ ሰላም አልহামዱሊላህ እንዴት ነህ ደህና ነህ ወይ እጅጋር ገና መሰግናለን ሼክ መሐመድ አወል እጅጋር ገና መሰግናለን ሃሩ ሚዲያን በማበረታታት አብራው በመሆን ከጎናችን ካሉት መካከል ናቸው ጀዛኩምላህ ኸይር መልካም ኢንሻአላህ ሐሳቦት መከታተል ይችላሉ አፍሽ ጀዛከላህ ኸይር አንተም ይታደርገው ጥረት ካላ አይደለም እንዳን አላህ ይፈልህ እና መናገር የሚፈልገው እተ አንድ የተወሰኑ ነገሮች ናቸው አንደኛ ጠቅላይ ሚኒስትር ዶክተር አብይ ባስተላለፉ መልእክቱ በጣም ቆንጆና በጣም የሚያስደስት ነገር ነው ሁላችንም ለሱ በደንብ መስራት አለብን ዘንድሮ በአገራችን በጣም ብዙ ፕሮግራሞች ይካሄዳሉ ማለት ነው ከረመዳን ኢድ በኋላ ቀጥሎ ጁላይ 15 እስከ 25 የበድር ፕሮግራም በድር ኮንቬንሽን እዛ ይሆናል ይህም በጣም ትልቅ ምስራች ነው ለአገራችን ውጭ ያለውም በጣም በዚህ ላይ እየተመዘገበ ይገኛል ሪጅስትሬሽን ተጀምሯል በድር ethiopia.org በመግባት ሁሉም ሪጅስተር ማድረግ ይቻላል ይሄ አንድ የሆነ በአሁን በተለያየ መልኩ ወንድሞቻችን እህቶቻችን እያነሱ ያለው የወንድሞቻችን እህቶቻችን ሳውዲ እስር ቤት ያለቁ ያሉት ሁላችንም ያሳስብ ጉዳይ ነው ለዚህ ውጭም ያለው ውስጥም ያለው በተለይ በመንግስታ ከመንግስታችን በኩል በጣም ትልቅ ስራ ያስፈልጋል ብለና ምናልን በጣም ሁላችንም አዝነናል ሁላችንም አልቅሰናል እስካሁን ድረስ ምናየው በጣም የሚያሳስብ ጉዳይ ነው ሌላም ደግሞ ወንድማችን ካሚል ሸምሱ በፓርላማ ያነሳው ጥያቄ በጣም ትልቅ ጥያቄ ነው ወንድሞቻችንና እህቶቻችን ሳውዲ ውስጥ ያለቁ ያሉት በኢማራትም ጭምር እሱ እንዳነሳ ማለት ነው እነዚህ ወንድሞቻችን እህቶቻችን በጣም ትኩረት መስጠት ያስፈልገናል ያለው ሶስተኛ የአንቲ ፕሮግራም በተለይ የሃሩን ሚዲያ በጣም አባል በመሆን እንክሬም መስራት አለብን ይሄን ደግሞ ለሁላችንም ሙስሊም ህብረተሰብ ሚዲያ እንደሚያስፈልግ ሁላችንም እናምናለን ለዚህ ታገር ቤትም ያሉ የውጭ ያለ ነው ለሃሩን ሚዲያ አባል በመሆን ሚዲያችን መጠናከር አለብላለሁ መጨረሻ ላይ ዘንድሮ ሀገራችን በጣም በደስታ ሁላችንም ይቀበለና ወይ ሁላችንም እዛ እንገናኛለን ብለን ተስፋ በማድረግ በበድር ኢትዮጵያ ስም አው መልእክት ለማስተላለፍና ለአንተም ጀዛከላህ ኸይር ለማርቲ ወዳለ ጀዛከላህ ኸይር ሰላም አለይኩም ጀዛከላህ ኸይር ወአለይኩም ሰላም ጅጋር ገና መሰግናለን ክብራን ተመልካቾቻችን አሁንም ቆይታችን ይቀጥላል ፕሮግራማችን እስከ መጨረሻው ድረስ እንትከታተሉ ያክብሩ ግብሻችን ነው የሃሩን ሚዲያ ሜምበርሺፕ ምን ያህሎቻችሁ ሆናችኋል ሃሩን ሚዲያ ያስፈልገናል የሚለው የበርካቶቻችሁ ጥያቄ ነው ነገር ግን ምን ያህሎቻችሁ አባል ሆናችኋል ስንል እስካሁን ድረስ በተለይ ከአውሮፓ ከአሜሪካ ከ100 እንኳን መድረሱን እጠራጠራለሁ እነት ለመናገር ለማንኛውም ከሀገር ቤትም ሰዎች በጣም በርካቶች እየተመዘገቡ ይገኛሉ ፎርሙ ኮሜንት ላይ ታገኙታላችሁ ይሄ ነው ፎርሙ አሞላሉ በጣም ቀላል ነው ስማችሁን ትጽፋላችሁ ምትኖሩበት ስቴት ከዚህ መምረጥ ትችላላችሁ ካልሆነ ማለፍ ትችላላችሁ እዚህ ላይ ስማችሁን ትመርጣላችሁ ስማችሁን ትሞላላችሁ አድራሻችሁን እዚህ ጋር ትሞላላችሁ ዚፕ ኮድ ከሌለ 00 ብላችሁ ማለፍ ትችላላችሁ ወርሃዊ የዩኤስኤ የዶላር ወይም የካናዳ ኢትዮጵያ ኖር ትችላላችሁ ከዛ በኋላ ወርሃዊ የሚል አስመርጣችኋል መንዝል የሚለውን ትመርጣላችሁ
$5 ጀምሮ አለ፣ $20 $30 የራሳችሁን አማውንት መጻፍ ከፈለጋችሁ 25 ብላችሁ መጻፍ ትችላላችሁ። የምትከፍሉበትን መንገድ ይጠይቃችኋል፣ ፔመንት መንገድ ይጠይቃችኋል። ክሬዲት ካርድ ትሉታላችሁ፣ እዚህ ላይ ትፈርማላችሁ። የካርድ ቦታ አለ፣ ካርዱን ከሞላችሁ በኋላ ሰሚት ትላላችሁ ማለት ነው። ክፍያ መፈጸም የምትፈልጉት በኢትዮጵያ አካውንት ከሆነ እዚህም ብር የሚለው አለ፣ ከ100 ብር ጀምሮ አለ ማለት ነው። ወደ ኢትዮጵያ ማስተላለፍ ከፈለጋችሁ ክሬዲት ካሽ የሚላለ፣ ትራንስፈር ቱ ኢትዮጵያ የሚላለ። ይህንን ስትመርጡት የሃሩን ሚዲያን አካውንት ቁጥሮች ያመጣላችኋል። በዚህ መንገድ ሃሩን ሚዲያን ማጠናከር የውዴታ ሳይሆን ግዴታችን ነው። ግዴታችን ነው የምለው ሃሩን ሚዲያን እንድትደግፉ ብቻ አይደለም፣ በጣም በርካታ አጀንዳዎች ስላሉብን እነዛም በተመለከተ ሰፊ ስራ ከፊታችን የሚጠብቀን መሆኑን አውቀን ለዚህ ሚዲያው ተጠናክሮ ኢንተርኔት ላይ ብቻ ከምንገደብ በርካታ የሰው ኃይል አድርገን ምሁራኖችን ጭምር አካተን ሰፊ ስራዎችን የመስራት ፕላን ስላለን፣ ሚዲያ ደግሞ ከፍተኛ በጀትና አቅም የሚጠይቅ ስለሆነ ነው። ስለዚህ በተለይ ሜምበርሺፑ ላይ በተለይ ከአገር ማዶ የምትገኙ ኢትዮጵያ ያሉ ከመቶ ብር ጀምሮ እየተመዘገቡ ነው ያሉት። በአሜሪካ በጣም በርካታ ሰዎች እያለ እስካሁን ድረስ 100 እንኳን አይሞላም ሜምበርሺፕ የተመዘገበው። በካናዳና በአውሮፓም አውሮፓ አካባቢ ጭራሽ ብዙም አላየሁም እውነት ለመናገር። ለዚህንም በማለቴ በጣም ይቅርታ ጠይቃለሁ። መጀመሪያ ዙር ድጋፍ ጥሩ ተደርጓል፣ ነገር ግን ቋሚ ሆኖ እንዲቀጥል መሆን አለበት የሚለውን ለማስታወስ እንወዳለን። ወደ ተመልካቾቻችን፣ ወደ ደዋዮቻችን እንመለሳለን። የሜምበርሺፕ ለመመዝገብ ፎርሙን ኮመንት ላይ ታገኙታላችሁ። ከሱ ላይ ወስዳችሁ በቀጥታ ፎርሙን መሙላት ትችላላችሁ። የኢትዮጵያም አካውንት አለ። ነገር ግን ለእኛ የበለጠ የሚጠቅመን አንድ ጊዜ ድጋፍ ማድረጉ ብቻ ሳይሆን በቋሚነት ሜምበርሺፕ መሆናችሁ ነው ለእኛ የሚያግዘንና የበለጠ የተጠናከረ ስራ እንድንሰራ ነው፣ ሌላ አይደለም። ይህንን በደንብ እንድታስምሮ ትፈልጋለሁ። በተለይ የኮሚኒቲ አመራሮች ትልቅ ኃላፊነት አለባችሁ። ወደ ደዋዮቻችን እንመለስ። ደዋይ አለ መስመር ላይ። ሄሎ ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱልከሪም መርሃባ ወንድማችን። ማን በል ከየት ነው? ከኒውዮርክ ነው። ሰይድ እባላለሁ። መርሃባ ወንድማችን ሰይድ ከኒውዮርክ። መርሃባ፣ ሀሳብ መቀጠል ትችላለህ። ወላን ሹክራን ለምታደርገው ነገር። ኢንሻአላህ እኛ ከጎንነን ኢንሻአላህ። እኔ ሀሳቤን የምለው በአሁኑ ፕራይም ሚኒስተሩ እንዳለው ወላን ጥሩ ሀሳብ ነው። ሀሳቡ ጥሩ ነው፣ ንግግሩ ጥሩ ነው፣ ማሻአላህ ነው። ግን ወገኖቻችን፣ ሌሎቹ ወገኖቻችን ይሄ እኔ የምለው ድንገት እንትን ለማለት ነው፣ ሌላ ነገር እንዳናስብ የምናደርገም ሊሆን ይችላል። ለምን ዋተቦት አፋር እንዴት ነው? አፋር ብዙ ክልሎች ተይዘዋል፣ እየተሰቃዩ ነው እዚያ ያሉት። ሱማሌ ረሃብ አለ። እነዛ ነገሮችን ለመደባበስ ይመስለኛል ሙስሊሙ በዚህ በደስታ ብቻ ተውጦ እነዛን እንዳናስብ የምናደርገው ነገር ይመስለኛል። ዜደኛ ነው ጠቅላይ ሚኒስትራችን። ግን ጥሩ ሀሳብ ነው፣ እንቀበላለን፣ እንሳተፋለን። ግን ወገኖቻችን ሳውዲ ያሉትን ምን አድርገን ነው? የአንድ ቀን ደስታ ይሻላል ወላ የዘላለሙ ደስታ? ሌሎችም ወገኖቻችን ከስቃይና ከረሃብ ከእስር ማስለቀቁ ይሻላል። ያን የምናስብበት ጥሩ ነው፣ ጥሩ ንግግር ነው፣ እንቀበለዋለን። እናመሰግናለን መንግስታችንን በዚህ እንትን በሰጠን ከግማሽ በላይ የሚለውም ራሱ በዚህ በፓርላማ ላይ የምነገሩ በኃይል ትልቅ እምርታ ነው ለመንግስታችን። እናመሰግነዋለን። ይህን በተመለከተ አብዱልሃይም በርታ፣ ይዞ ከጎንነን ኢንሻአላህ። ጀዛከላህ ኸይር። እጅግ አድርገን እናመሰግናለን ደዋችን፣ እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን ሜምበርሺፕ በዩቲዩብ ሜምበርሺፕ መሆን ትችላላችሁ። ከፎርሙ በተጨማሪ ዌብሳይትም ላይ እንደዚሁ ሜምበርሺፕ ትሆናላችሁ። ሜምበርሺፕ በመሆን ሃሩን ሚዲያን በማጠናከር ከፍ ያለ ደረጃ እናደርሰው እንላለን። እየደወላችሁ ሀሳባችሁን ስለምሰጡን እጅግ አድርገን እናመሰግናለን። ሀገራዊ ምክክር ይባላል። ሀገራዊ ምክክር ላይ የሙስሊሙ ጥያቄዎች ምንድን ናቸው? መነጋገር ያስፈልጋል። ደዋ ያለ ከኢትዮጵያ ቀጥታ መስመር ላይ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደዋችን በቀጥታ ከኢትዮጵያ መቀጠል ትችላለህ። ከጀርባ ያለውን ድምጽ ቀንስልንና ሐሳብህን ቀጥል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔን አዳምጠኝ ወንድማችን፣ ከጀርባ የኛን ፕሮግራም ከፍተሃል እና ከፕሮግራሙ ሳይሆን ከስልኩ አዳምጠኝ እና ኢንሻአላህ ሀሳብ መቀጠል ትችላለህ። እሺ፣ እሺ። መርሐባ። እኔ ከአዲስ አበባ ነው። እሺ፣ ማን አልከኝ? ከየት ነው? አዲስ አበባ ጀማል አብደላ።
ጀማል አብደላ ከአዲስ አበባ መቀጠል ትችላለህ? የኢትዮጵያ ደዋዮቻችን በነገራችን ላይ በጣም እንወዳቸዋለን እና ከብራቸዋለን። በቀጥታ መስመር ነው የደወለው እንዳይቆጥርብህ፣ መስመር አልያዝብህ፣ ሀሳብ መቀጠል ትችላለህ። ሀባ ጀዛኩሙላህ ኸይር ወላሁ አክበር። ለጀዛ ላይ ክፍላችሁ ለዚያ በመታገላችሁም ያው ዋና ተጋለን። በነገራችን ላይ ያው የተደረገ ያለው ነገር በተወሰነ መልኩ አበረታች ቢሆንም ያው ያለ ሁኔታ ብዙ ጊዜ ሲታየው ከወሬ አይዘልምና ብዙም ደስተኛ ባንሆንና ያለው ነገር ተግባር ብንጠብቅ የተሻለ ይመስለናል። ጠቅላይ ሚኒስትራችን ለሚሉት ነገር እንደግፋለን። ጥሩ ነው፣ ይበረታታ ነው። ነገር ግን ያው ተጠቅሷል፣ የተለያየ ቦታ አፋሮችም እየተሰቃዩ ነው ያሉት። ሌላ ሶማሌ ክልልም ከፍተኛ ረሀብ አለ። ሌላው ደግሞ እዚህም አዲስ አበባ ውስጥ ራሱ ሀገራችን ላይ ፍርቃ የለም። በመሰረቱ ከሆነ ትልቅ ፍርቃ ብሎ ሰዎች ያካብዳሉ። ሙስሊሙ አንድ አይደለም ይላሉ። አንድ ነን፣ ሁለት አልሆንም። አውቆ ነው ሁለት ናቸው ሶስት አራት ናቸው እያሉ ነው ያሉት። የለም እኛ ጋር ሌላ አለም ሲታይ ፍርቃ ሰፊ ፍርቃ ነው ያለው። እኛ በጠሪቃ አንለያይ፣ በቅብላ አንለያይ፣ በላይላ አንለያይ፣ በየትኛውም በቁርአን በሀዲስ አንለያይ። በተራ ነገር ላይ አውቆ ያምታቱናል። አንድ አይደሉም ለማለት ደግሞ ሌላ ገለልተኛ መስለው እኛን የሚረዱ የመሰሉ ያዋቁ የሚንቀሳቀሱ አካላት አሉ። ለዛ ደግሞ ስናይ በመንግስት እየተደገፉ ነው እያየን ያለ ነው። ሌላው ደግሞ ምርጫን በተመለከተ መጅልሱ ከአሁን በፊት ይህን ደረጃ ደርሶ ነበር። ምርጫ ተብሎ ተቀጥረናል፣ የተደረገ ነገር የለም። ተጨማሪ ሶስተኛው ስቴዲየም አካባቢ ወይም ሜክሲኮ የተሰጠን ቦታ ላይ ከፍተኛ ውዝግብ ነው ያለው። ያንንም በተመለከተ ወክልና ተወክለው የተቀመጡ የተባሉ ሰዎች ምንም የተንቀሳቀሱ አይደሉም። በግልኛ ስንንቀሳቀስ ሌላ ስም እየወጣልን ነው። ለዚህም ቢሆን እኛ አውቀን ዘዋም እያደረግን እናንተ ትግልና ተአብ አላህ ገዛችሁን ይክፈላችሁ። ነገር ግን ሰው ዝም ብሎ ባልሆነ ነገር ተወራ ብሎ ብዙ ጊዜ እንደው መፈንጠቁ አለ እንደው ከአቅም በላይ መደሰቱ መዝለሉ ምን ያስፈልጋል አይመስለኝም። ምክንያቱም ሊደረጉ እንኳን መብታችን ነው፣ ዜጎች ነን እኛ። የትኛውም ጥገኛ አይደለንም። እንደ ዜጋ ታይተን ቢደረግልን እኛ አሁን በየትኛው ቦታ በግብሩም በልማቱም ከመንግስት ጎን ተሰልፈን የምንሰራ ህዝቦች ነን። ግን እንደ ገለልተኛ አካል እንደማይመለከተው እንደ ውጭ ዜጋ ባንታይ ጥሩ ይመስለኛል። ለእናንተ ድካም ገዛችሁን ላይ ክፈላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ዋአሊኩም ሰላም ወረህመቱላሂ ወበረካቱ። እጅግ አድርገን እናመሰግናለን። እንግዲህ ከዚህ በላይ መቆየት አንችልም፣ ወደ ማጠቃለያ እንመጣለን። መልካም ማጠቃለያ እናደርግበታለን። የዛሬውን ፕሮግራማችን ማጠቃለያ ነጥብ እንምጣ። የዛሬው ፕሮግራም ለምን አስፈለገ የሚል ኮመንት ላይ አየሁና ይህንን በተወሰነ መልኩ ልበልበትና ወደ ማጠቃለያው እንምጣ። በመጀመሪያ ደረጃ ጠቅላይ ሚኒስትሩ የተናገሩት ነገር በቀጥታ ከሙስሊሙ ጋር የሚገናኝ በመሆኑ አንደኛ የሙስሊሙ ቁጥር ከግማሽ በላይ መሆኑን በይፋ መናገራቸው በበጎነት የምንወስደው ነው። ምክንያቱም ሙስሊሙ ማህበረሰብ ቁጥሩ እንደሌለ ተደርጎ እንዲያውም እንደ መጤ አድርጎ የመቁጠርና ቁጥሩን የማሳነስ ከፍተኛ የሆኑ እንቅስቃሴዎች ሲደረጉ ነበር። የኢትዮጵያ ሙስሊሞች ቁጥር አነስተኛ ነው፣ ዝቅተኛ ነው የሚባለው ነገር ውሸት ነው ብለው ከሚናገሩት መካከል አንደኛው የጠቅላይ ሚኒስትሩ አማካሪ የሆኑት ዲያቆን ዳንኤል ክብረት ናቸው። ይህንን አስመልክቶ ከዚህ ቀደም የተናገሩትን ነገር በሚቀጥለው ፕሮግራም ካስፈለገ ይዘን የምንቀርብ ይሆናል። የእርሳቸው አማካሪ ጭምር ሶማሌ እንደዚህ ነው፣ ሀረር እንደዚህ ነው፣ እንደዚህ ነው እያሉ ቁጥራችን ብዙ ነው ይላሉ አክራሪዎች የሚል ትንታኔ ለማህበረሰባቸው ሲያሰራጩ የነበሩ ናቸው። መሰል የሆኑ ሰፊ እንቅስቃሴዎች አሉ። የበጀት ሲበጀት ከህዝብ ቁጥር አንጻር ነው። ኢትዮጵያ ሙስሊሞች በመንግስት ደረጃ ተመዝግቦ ያለው አሁን ቁጥር እንድታውቁት ነው 33% ብቻ ነው። ይኸው ምንድን ነው የቤትና ህዝብ ቆጠራ ከተቆጠረ 10 ዓመት አልፏል። በቅርቡ ሊቆጠር ነበር የዛሬ ዓመት ሁለት ዓመት፣ ያ አልተደረገም። በጀት የሚያዘው ፈንድ የሚለቀቀው የአምልኮ ቦታ የሚሰጠው ከቁጥሩ ጋር ተያይዞ ነው። ስለዚህ የሙስሊሙ ቁጥር ዝቅተኛ ተደርጎ መቀመጡ በቤትና ቆጠራው ላይ የሚኖረው ተጽዕኖ እጅግ ከፍተኛ በመሆኑ የቤትና ቤት ቆጠራ እንዲደረግና የሙስሊሙ ትክክለኛ አሃዝ በመንግስት ደረጃ ኦፊሻል በሆነ መልኩ ምን ያህል ነው የሚለው መቀመጥ አለበት። ይህንን ነጥብ እንድታሰምሩ እንወዳለን። ምክንያቱም በጀት የሚመደበው ቦታ የሚሰጠው የመስገጃ የመስጂድ መስሪያ ቦታ የሚሰጠው ከቁጥሩ ጋር ተያይዞ ነው። ስለዚህ የሙስሊሙ ቁጥር 33% የሚል ነው ተመዝግቦ በመንግስት ደረጃ በአሁኑ ጊዜ በቤትና ቤት ቆጠራ ተመዝግቦ ያለው። ስለዚህ ፖሊሲ ሲወጣ፣ ህግ ሲወጣ፣ ቦታ ሲሰጥ፣ ማንኛውም ነገር ከቁጥር ጋር የተያያዘ ነው። ለክልሎች በጀት ሲመደብ የህዝብ ቁጥሩ ምን ያህል ነው ተብሎ ከዛ ጋር ተያይዞ ነው በመንግስት ደረጃ በጀት የሚመደበው ህግና ፖሊሲ የሚረቀቀው። ከዚህ አንጻር የሙስሊሙ ቁጥር
ከግማሽ በታች 33% ነው ተመዝግቦ ያለው ከግማሽ በላይ ነው ብለው መናገራቸው ጠቅላይ ሚኒስትሩ በበጎ የምንወስደው የቤትና ቤት ቆጠራ ተደርጎ ትክክለኛው አሃዝ ለህዝብ እንዲወጣና ይህም ደግሞ ያንን ተመስርቶ የሚኖረው ነገርም መስተካከል አለበት የሚለው የመጀመሪያ ነገር ነው። ከኤድ ጋር ተያይዞ ያነሷቸው ነጥቦች በበጎ የምንወስዳቸው ነገሮች ከመሆናቸውም ጋር ቁጥር መብዛት ብቻ ትርጉም የለውም። ሙስሊሙ ማህበረሰብ የራሱ የሆነ ጠንካራ ተቋም የለውም። ከሌሎች ጋር የጠቅላይ ሚኒስትር ወደ ስልጣን ከመጡ በኋላ ካለው ካውንስል እንኳን የተሻለ አወቃቀር የለውም። መጅሊሱ ከተመሰረተ ብዙ አመታትን አሳለፈ። የወንጌላውያን ካውንስል ጠቅላይ ሚኒስትሩ ከመጡ ነው እኩል በአዋጅ ተቋቁሞ ወደ ስራ የገባው። እስካሁን ድረስ ብዙ ቅርንጫፎችን ከፍቷል። የራሱ የሆነ የቴሌቪዥን ጣቢያ ጭምር ከፍቷል። በቅርቡ አንድ የቴሌቪዥን ጣቢያ ኢቫንጀሊካል የተባለው ቲቪ ጣቢያ ደግሞ ለካውንስሉ ጭምር የቴሌቪዥን ጣቢያውን ሰጥቷል። ተነስ ሂድ ስበክ በሚል በመላው ኢትዮጵያ ስራዎችን ለመስራት መስመር ዘርግቶ የተንቀሳቀሰ ነው። የእኛ መጅሊስ የት ነው ያለው የሚለውን ህዝቡ ስለሚያውቀው ብዙ አንልም። በመጅሊስ ጉዳይ ላይ ሀሩን ሚዲያ ሰፊ ትኩረት አድርጎ ሲሰራ ቆይቷል። ሰፊ ትኩረት ያንን ግን ባልተገባ መንገድ እየተረጎሙ አንዳንዶች ጉዳዩን የሙፍቲ ጉዳይ በማድረግ የሱፍያ ጉዳይ በማድረግ የሰለፍያ ጉዳይ በማስመሰል አጀንዳውን ጭምር ወደ ሌላ በመጎተት የተደረገው ነገር እጅግ አሳዝኖናል። መጅሊስ ተቋቋመ። ከተቋቋመ ለህዝቡ ምን የሚጠቅም ነገር ሰራ? በርካታ ዑለሞች በዚህ ጦርነት ተሰደዱ፣ ተጎዱ፣ መጅሊስ ምን ሰራ የሚለውን መጠየቅ ነው እንጂ ጉዳዩን ከግለሰብና ከጀማዓ ጋር ማያያዝ አግባብነት አይደለም። እኛ መጅሊስን አስመልክቶ ጥያቄ ስንጠይቅ ሙፍቲን እኩል ጠይቀናል። ሼህ መሐመድ ሐሚድን እጅግ እኩል ደውለን ጠይቀናል። ለየትኛውም ቡድን የምናዳላው የለም። የቆምነው ኢትዮጵያ ሙስሊሞችን በተመለከተ ያላቸው ተቋም ጉዳይ ነው። ከተቋም ጋር ተያይዞ ያለው ምላሽ የሚሻ ጥያቄ ነው። ይህንን አንድ ልናሰምርበት የሚገባ ጉዳይ ነው። በአሁኑ ጊዜ በሀገራችን የተለያዩ ጉዳዮች አሉ። አፋር ከጦርነቱ ጋር ተያይዞ ያሉ ጉዳቶች አሉ። ባሌ በረሃብ እየተጎዱ ያሉ አሉ። በሶማሌ በተመሳሳይ ክልል ሶማሌ ክልል ላይ በረሃብ እየረገፉ ያሉ አሉ። በርካታ ጉዳዮች አሉ። በወለጋ፣ በወሎ፣ በተለያዩ ቦታዎች ላይ የንጹሐን እንደዚሁ በቀጥታ አሊሞችም ጭምር እየተጎዱ ያሉበት ሁኔታ አለ። ከዚህ አንጻር እነዚህ ጉዳዮችም ትኩረት መሰጠት አለባቸው የሚለው ማሳረጊያ ነጥባችን ነው። በሳውዲ አረቢያ የሚገኙ ወገኖቻችን አስመልክቶ ይህንን ዛሬ ዘግይቶ ያደረግንበት ምክንያት ጉዳዩ ከዒዱ በላይ በልጦ ሳይሆን በዚህ ምክንያት ነው። ይህንን አጀንዳ በተመለከተ ራሱን ችሎ ለብቻ ነጥለን በሰፊው መነጋገር አለብን። በሳውዲ አረቢያ ሆነ በዱባይ ኡስታዞች ጭምር ታስረው በእስር እየተንገላቱ ይገኛሉ። በዱባይ ላይ ያልተነገረላቸው በጣም ምርጥ ምርጥ የሆኑ ኡስታዞች በምን ምክንያት እንደሆነ እንኳን እንደታሰሩ ሳይታወቅ በአሁኑ ጊዜ በእስር እየማቀቁ ያሉ በጣም በርካታ ኡስታዞች፣ ጋዜጠኛ አቡበክር ይርጋን ጨምሮ በርካታ ኡስታዞች በየኮሚኒቲ በየጃሊያው ሲያስተምሩ የነበሩ ታስረው እየተሰቃዩ ይገኛሉ። በምን ሁኔታ ነው የታሰሩት? ለምንድን ነው የታሰሩት? የሚታወቅ ነገር የለም። ይህም የመንግስት ትልቅ ኃላፊነት ነው። ይህንን በደንብ ልናሰምርበት ይገባል። በሳውዲ አረቢያ የሚገኙ ወገኖቻችንም ጉዳይ እንደዚሁ ትኩረት ሊሰጠው ይገባል እንላለን። አጀንዳችን ይህ ብቻ አይደለም። አገራዊ ምክክር በሚል ተቋቁሟል። ከሀገራዊ ምክክሩ ጋር ተያይዞ በነገራችን ላይ የፖለቲከኞች ብቻ አይደለም፣ ሀገራዊ ምክክር ሲባል ሁሉንም ያካተተ ነው። ሙስሊሙ ማህበረሰብ በሀገራዊ ምክክር ጉዳይ ላይ የሚያቀርባቸው አጀንዳዎች አሉ። እነዚህን አጀንዳዎች ማን ነው የሚያቀርብለት? በእንደዚህ ያሉ ጉዳዮች ላይ ጭምር በሰፊው መነጋገር መወያየት አለብን የሚለው ትልቁ ነጥብ ነው። ሀሩን ሚዲያ መጠናከር ይፈልጋል። በጣም በርካታ ስታፎች አሉት። አገር ቤት ስቱዲዮዎች አስፋፍተን ሰፊ ስራ መስራት እንፈልጋለን። በየክልሉ ደግሞ አነስተኛ ሚኒ ስቱዲዮ እንዲኖረን እንፈልጋለን። የኢትዮጵያ ሙስሊሞች ሲባል አዲስ አበባ ላይ ብቻ ስቱዲዮ ተቀምጦ የሚሰራ ክፍለ ሀገር ላይ የሆነ ፕሮግራም ሲሆን ብቻ የሚኬድ ሳይሆን በየቦታው በአራቱም የሀገራችን አቅጣጫዎች ወኪሎች ኑረውን ፕሮግራም እየሰሩ ከዛ እንዲቀርጹልን የሙስሊሙን በርካታ አጀንዳዎች ወደፊት እያመጣን እንድነጋገር። ሚዲያ ትልቅ አቅም እንዳለው ሁሉም ይናገራሉ፣ ሁሉም ያወራል። ተግባር ላይ ሲመጣ ግን አንድ ጊዜ ድጋፍ ስጠይቅ ያደርጋል፣ ያ ገንዘብ የማያልቅ ይመስል ከዛ በኋላ ስታክ ያደርጋል። ለዚህ ሜምበርሺፕ ነው። ሚዲያ በሁለት በሶስት አይነት መንገድ ነው የሚቋቋመው። ይህንን በደንብ ተመልካቾች እንዲረዱት እንፈልጋለን። የመጀመሪያው ነገር ሚዲያ የመዝናኛ ማስታወቂያ እየሰራ በማስታወቂያ የሚተዳደር ገቢ የሚያገኝ ይኖራል፣ እንደ ንግድ ማለት ነው። እንዲሁም ደግሞ የማህበረሰቡን ዋና ዋና አጀንዳዎች ወደፊት የሚያራምድና አላማውን በሚደግፉ ሰዎች የሚቆም ሚዲያ አለ። የራሱ መተዳደሪያ ገቢ ይኖረው ይላሉ በርካቶች። ነገር ግን የሚሰበሰበው ገንዘብ እንኳን የራሱ መተዳደሪያ ገቢ ሊሆን ቀርቶ አይደለም፣ የአንድ ሰው ሁለት ሰው እንኳን የሚያስተዳድር እንኳን አይሆንም። ሚዲያ ደግሞ ሰፊ በጀት፣ ሰፊ አቅም የሚፈልግ ነው። በአሁኑ ጊዜ ባልደረቦቻችን ባሌ የተከሰተውን የረሃብ ለመዘገብ ባሌ ነው የሚገኙት። በቀጣይ ወደ ተለያዩ አካባቢዎች ይችላሉ። ሻሸመኔ ያሉ ባልደረቦቻችን አሉ። በቀጣይ ክፍለ ሀገር ብዙ ስራዎች አሉ። እነዚህ ሁሉ ከፍተኛ ወጪ ይጠይቃሉ። ከዚህ አንጻር መፍትሄው
በቋሚነት ሜምበርሺፕ መሆን ነው። ለዚህ ለሜምበርሺፕነት የተዘጋጀ ፎርም አለ። በተለይ በአውሮፓ በአሜሪካ ያላችሁ ትልቅ ኃላፊነት አለባችሁ። በርካታ ደዋዎች እየደወሉ አሁንም ጭምር እየተደወለብኝ ነው። ከየት? ከኢትዮጵያ ነው የሚደወል። ኢትዮጵያ ያሉ ወገኖቻችን ሃሩን ሚዲያ የሚያነሳቸው አጀንዳዎች የነሱን መሰረታዊ ጉዳዮች ስለሆኑ ሃሩን ሚዲያ ለመደገፍ ያቅማቸውን ጥረት ያደርጋሉ። ከመቶ ብር ጀምሮ እየተመዘገቡ ነው። በዲያስፖራ ያላችሁ ይህ ከፊት ለፊት የሚታይ ስታርባክስ ይታያችኋል አይደል? ይህንን ቡናና አንድ ዶናት ለመግዛት $10 ነው ሰው የሚያወጣው። ቢያንስ ለሃሩን ሚዲያ ሁለት ቡና በወር ብትጋብዙት $20 ማለት ነው፣ አንድ ዶናት ጋር ጣል ካደረጋችሁበት። ይሄ ደግሞ በግል የምትጋብዙ ሳይሆን ለኢትዮጵያውያን ሙስሊሞች ትልቅ ሳተላይት ቻናል ኑሯቸው አጀንዳዎቻችን በሰፊው ወደ ህዝብ ለማድረስ ነው። ለዚህ ሜምበርሺፕ ላይ በተለይ የኮሚኒቲ አመራሮች በስሮቻችሁ በጣም በርካታ አባላቶች አሏችሁ፣ ጋብዙን። በግልም ስለ ሃሩን ሚዲያ በዙም ተገኝተን ማብራራት እንችላለን። አባላቶቻችሁ ሜምበርሺፕ እንዲሆኑ አድርጉልን። የእናንተን ጭምር የሚያጠናክር ስራ እንሰራለን። ወደፊት አድማሳችን ከሰፋ ኢትዮጵያ ላለ ሙስሊም ማህበረሰብ እንሰራለን። ኮሚኒቲዎችን አስመልክቶ ደግሞ ራሳችሁ እንድታሳድጉ የሚያደርጉ በጣም በርካታ ስራዎች እንሰራለን። ምሁሮች አላችሁ፣ በእውቀታችሁ፣ በአይቲው፣ በኤዲቲንግ፣ ሜምበርሺፕ በማብዛት በዛ ዘርፍ ሁሉ እንድትሳተፉ ነው። አንድ የመጨረሻ ማሳረጊያ፣ ሜምበርሺፕ እንዴት እንደምትመዘገቡ አሳያችኋለሁኝ። እሱን ካሳያችሁ በኋላ በቀጥታ ይህንን ፕሮግራም የተከታተላችሁ በሙሉ ኮመንት ላይ ስለምታገኙት የሜምበርሺፑን የምትሆኑበትን ፎርም ይህንን ፎርም ሁላችሁም እንድትሞሉ አደራ ለማለት ወዳለሁ። ሰፊ ጉዳዮች ናቸው ያሉት። ዛሬ የአንድ ሰዓት ፕሮግራም ብቻ አይደለም፣ የሶስት ሰዓት። ሃሩን ሚዲያ እኮ በሳተላይት ቢሆን ኑሮ በየሰዓቱ ፕሮግራም ብዙ ማምረት ይችላል፣ ብዙ ሰራተኞች መቅጠር ይችላል። አሁን አንድ ሰዓት ብቻ ነው የምናወራው። 24 ሰዓት ቴሌቪዥን ከሆነ በቀን 8 ሰዓት 6 ሰዓት ቋሚ ፕሮግራም ይሰራል። የተለያየ አይነት ጉዳዮችን እያነሳ የጠቅላይ ሚኒስትሩ ዛሬ የተናገሩት በሀገራዊ ጉዳይ ላይ ብዙ ጉዳዮች አሉ። እነሱ ሁሉ እኮ ትንታኔ የሚያስፈልጋቸው ናቸው። እነዚህ ብቻ አልነበሩም አጀንዳዎቻችን። ይህንን ሁላችንም ልብ ልንለው የሚገባ ነገር ነው። ፎርሙን እንዴት እንደምትሞሉ አንድ ጊዜ ያሳያችኋለሁ። ሁላችሁም በተለይ በአውሮፓ፣ በአሜሪካ፣ በአውስትራሊያ ያላችሁ፣ በመካከለኛው ምስራቅ ያሉ እህቶች የአቅማቸውን ጥረት ያደርጋሉ፣ በዛ መከራና ስቃይ ውስጥ እንኳን እያሉ። ነገር ግን የተሻለ አክሰስ ያላችሁ፣ የሚዲያን አስፈላጊነት የበለጠ ትገነዘባላችሁ የምትባሉት ግን በተለይ በሜምበርሺፕ በኩል እየሰጣችሁት ያለው ምላሽ በጣም በጣም ዝቅተኛና አነስተኛ ነው። ከዚህ አንጻር ሜምበርሺፕ እንዴት እንደምትሆኑ ፎርሙ አለ፣ አንድ ደቂቃ ውስጥ ሊሞላ የሚችል ነው። እዚህ ጋር ዓለም አቀፍ አስተባባሪዎች አሉ። በዩናይትድ ስቴትስ ከፈለጋችሁ የሃሩን ሚዲያን ቁጥርም እዚህ ላይ ታገኛላችሁ። ይህንን መዝለል ትችላላችሁ። ካናዳ በየስቴቱ የተዘጋጁ አሉ። ይህንን ስትነኩ በየስቴቱ ያሉ ጥያቄ ካላችሁ እነሱን ኮንታክት ማድረግ ትችላላችሁ። ካናዳ እየተባበራችሁን ያላችሁ እናመሰግናለን። በቅርቡ ደግሞ ኮሚቴዎቻችሁ አባላቶቻችሁ ጋር እንደምታገናኙ ተስፋ እናደርጋለን። ከዚያ በኋላ ታይትል የሚለው ላይ ብራዘር ሲስተር የሚላለ ይህን ትሞላላችሁ። ስማችሁን ታደርጋላችሁ። እዚህ ጋር አድራሻ ትሞላላችሁ። ሲቲ እንዲሁም ደግሞ ስቴት ዚፕ ኮድ አለ። ከሌለ 00 ብሎ መምላት ይችላሉ። የምትኖሩበትን አገር ደግሞ እዚህ ላይ ትመርጣላችሁ ማለት ነው። ከዛ በመቀጠል በዶላር ከሆነ የምትከፍሉት ይህንን ሜምበርሺፕ አለ። ይሄ ዩኤስኤድ የሚለው ይቅርታ፣ ዶላር ማለት ነው። ይህንን ትመርጣላችሁ። ካናዳ ከሆነ ካናዳ፣ ኢትዮጵያ ብር ከሆነ ኢትዮጵያ የሚለውን ትመርጣላችሁ። የዶላሩን ከመረጣችሁ በኋላ መንዝሊ $5 ጀምሮ አለ። $20 ብታደርጉ መልካም ነው። ካልተቻለም 10ም 5 ማድረግ ትችላላችሁ። አቅሙ ካላችሁ ደግሞ 50 ማድረግ ትችላላችሁ። አይ 25 ነው 25 እዚህ ላይ አልተጻፈም ካላችሁ ደግሞ 25 ብላችሁ የምትፈልጉትን አማውንት እዚህ ላይ መጻፍ ትችላላችሁ ማለት ነው። በምንድን ነው የምትከፍሉት የሚለው ይጠይቃችኋል። መንዝሊ አለ። አይ አመታዊ ይሻለኛን ካላችሁ ደግሞ አኑዋሊ አለ። ይህንን አመታዊ $240 አለ፣ $40 አለ፣ $75 አለ። የምትፈልጉትን ትመርጣላችሁ። አይ አንድ ጊዜ ድጋፍ ላድርግ ካላችሁ ዋን ታይም የሚል አለ፣ ለዋን ታይም የተቀመጣል። ይህን መምረጥ ትችላላችሁ። የራሳችሁን አማውንትም እዚህ ላይ መጻፍ ትችላላችሁ ማለት ነው። የካናዳ ከሆነ ካናዳ፣ ኢትዮጵያ ብር ከሆነ ኢትዮጵያ ብር ትመርጣላችሁ። መንዝሊ የሚለው አለ ከመቶ ብር ጀምሮ፣ በአመትም እንደዚሁ ከ5000 ጀምሮ አለ። ይሄ ይስተካከልላችኋል። ያንን አድርጎ መለገስ ይቻላል። አዘር የሚላል የራሳችሁን አማውንት። አይ በአመት እኔ 2000 ብር ነው የምፈልገው ካላችሁ 2000 የሚለውን መምራት ትችላላችሁ። ክሬዲት ከሆነ ይህንን ክሬዲት መምራት ትችላላችሁ። ካሽ ከሆነ ካሽ። ወደ ኢትዮጵያ ማስተላለፍ የምትፈልጉ ከሆነ ወደ ኢትዮጵያ ማስተላለፍ ነው የምፈልገው ካላችሁ ይህንን ትራንስ ወደ ኢትዮጵያ ተላልፏል የሚለውን ትመርጣላችሁ ማለት ነው። የኢትዮጵያ አካውንት ከፈለጉ የሚለውን ይህን ሲነኩ ይመጣልዎታል። የተለያዩ አካውንቶች አሉ። ይህንን አካውንት በመጠቀም ወደ ኢትዮጵያ ማስተላለፍ ትችላላችሁ። ተጨማሪ ከሃሩን ሚዲያ ጋር ተያይዙ የበጎ ፈቃድ አገልግሎት መስጠት ፈልጋለሁ በሙያዬ ካላችሁ የስ የሚለውን ትጫናላችሁ። አማራጮች ቀርበዋል እዚህ ላይ።
ኢቨንት በማዘጋጀት ተጨማሪ ሜምበርሺፖችን በማብዛት ላይ እሰራለሁ። ኢቨንት ኦርጋናይዝ በማድረግ እሰራለሁ። በአይቲ ዘርፍ እሰራለሁ። በኮሚኒኬሽን እሰራለሁ። በሚዲያ የምትፈልጉትን መምረጥ ትችላላችሁ። ሚዲያ በማሰራጨት ላይ እሰራለሁ ካላችሁ በኋላ እዚህ ጋር ፊርማችሁን ታስቀምጣላችሁ። ካርዳችሁን እዚህ ላይ ክሬዲት ትሞላላችሁ። ከዛ በተጨማሪ እዚህ ላይ ደግሞ ወሩና መንዙን ትመራላችሁ። ከዛ በመቀጠል ሲቪቪ የሚለውን እሱንም የሚስጥራዊ ቁጥሩን ትሞላላችሁ። ሰሚት የሚለው አለ። ሰሚት ስትሉት በቀጥታ ሜምበርሺፕ ሆናችሁ ማለት ነው። በየወሩ ለሃሩን ሚዲያ አቅማችሁን ድጋፍ ታደርጋላችሁ ማለት ነው። ምክንያቱም ሃሩን ሚዲያ እሁድ አይልም፣ ሰኞ አይልም። አመቱን ሙሉ ነው ስራ የሚሰራው። አመቱን ሙሉ ስራ የሚሰራ ሚዲያ ደግሞ የራሱ በጀት ያስፈልገዋል። ቋሚ ገቢ ማስገኛ ሁል ጊዜ በእንትን ብቻ የሚል ጥያቄ ይነሳል። ተገቢ ነው። ያን ለማድረግ ከፍተኛ በጀት ይፈልጋል እኮ። ከፍተኛ ሚሊየን ብሮች እኮ ያስፈልጋሉ እንደዛ ለማድረግ የራሱ የሆነ ገቢ ማስገኛ ለመፍጠር። ያንን የምናደርስበት ደረጃ አልደረስንም። ለተወሰነ ጊዜ በጀት የሚሄድ ነው ያገኘ ነው። ከዚህ አንጻር ሃሩን ሚዲያም እዚህ ነን ፕሮፊት ኦርጋናይዜሽን ሆኖ የተመዘገበ ድርጅት ነው። የራሱ ቦርድ ያለው ነው። ያንን መደገፍ ትችላላችሁ ማለት ነው። ይህን ስታጠናክሩ በርካታ አጀንዳዎቻችንን ወደፊት እያመጣን የምንነጋገር ይሆናል። ሃሩን ሚዲያን በመደገፍ አብራችሁን ሁኑ። ሃሩን ሚዲያን የምትደግፉት እራሳችሁን ነው፣ አጀንዳዎቻችሁን ነው፣ ጥያቄዎቻችሁን ነው። የሙስሊሙን ማህበረሰብ ፋና አልዘገበልንም፣ ኢቢሲ አልዘገበልንም በማለት ሌሎች ሚሊዮኖችን እያወጡ ስለ እናንተ ስለኛ ይጮሁልናል፣ ስለኛ ይናገሩልናል የሚለውን ነገር አታስቡት፣ እርሱት። ከዘገቡም ደግሞ በራሳቸው መንገድ ይዘግቡታል። ለሁሉ ዛሬ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ወቅታዊ አጀንዳዎችን እንደዚሁ እየነቀስን ወደ እናንተ በውይይት መልክ የምናደርስ ፕሮግራም በቀጣይ ጊዜም ተጠናክሮ ይቀጥላል። በዛሬው ፕሮግራም ላይ እየደወላችሁ የምትሳተፉ በሆናችሁ ጭምር በጣም እንወዳችኋለን፣ እናከብራችኋለን። ለኢትዮጵያውያን ሙስሊሞች አጀንዳዎችን ወደፊት አምጥቶ መነጋገር፣ ይህን ነገር እንድንሰራ ደግሞ አላህ ስብሓነሁ ወተዓላ ስለወፈቀን እጅግ አድርገን እናመሰግነዋለን። ይህም ብቻ ሳይሆን በርካታ ነገሮችን ከባልደረቦቻችን ተጨማሪ ባልደረቦችን ቀጥረን በእንግሊዝኛ በአረብኛ ጭምር የኢትዮጵያውያን ሙስሊሞችን ዜናዎችን ጭምር ለመጻፍ በቪዲዮ ለመስራት ሁሉ በእነዚህ ቋንቋዎች የሚሰሩ ለመጠር እቅዷለን። በሀገራችን ቋንቋ ኦሮምኛ ጀምረናል። በቀጣይ ጊዜ በስልጥኛ፣ በሀረርኛ፣ በጉራግኛ፣ በአፋርኛ፣ በሶማሊኛ ሁሉ ቲም እንዲኖረን እንፈልጋለን። ምክንያቱም በየቋንቋዎቻችን ስለ ጋራ ጉዳዮቻችን መነጋገር አለብን። አንድነት የሚመጣው አንድ እንሁን በማለት ብቻ ሳይሆን በምንግባባበት ቋንቋ የጋራ ጉዳዮቻችንን ለየልቦቻችን ለየጆሮዎቻችን ማድረስ ስንችል ነው። አንድነታችንን አጠናክረን ለዚህ ዲን መስራት ያለብንን ነገር እንስራ፣ ለሀገራችን ማድረግ ያለብንን ነገር እንስራ እንላለን። የዛሬውን ፕሮግራም በመከታተል አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንወዳችኋለን፣ እናከብራችኋለን። የዛሬው ፕሮግራማችን በዚሁ ተጠናቀቀ። ፕሮግራማችንን እስከ መጨረሻው ጊዜ ድረስ በመከታተል አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አሁን ይህንን ፕሮግራም እያሰራጨው ባለሁበት ጊዜ በዩቲዩብ ቻናላችን ላይ ሜምበርሺፕ ይሆኑ አሉ። እነሱን እናመሰግናለን። በፎርሙንም በመምላት ጭምር ሜምበርሺፕ ሁኑ እንላለን። እንወዳችኋለን፣ እናከብራችኋለን። ለመዝጊያ የሁለት ደቂቃ የሚጋብዛችሁ ቪዲዮ አለ። በቅርቡ ሃሩን ሚዲያ ያዘጋጀው ፕሮግራም ነበር። ከዚህ ፕሮግራም ላይ ከተላለፈው መልእክት ላይ ምሁራን ኡስታዝ ሐሰን አሊ በነገራችን ላይ ዶክተር ዛኪርን ትርጉም በቅርብ እንለቃለን ጁምዓ ላይ ክፍል ሁለትን። ለማንኛውም የሐሰን አሊ እና የዶክተር አደምን መልእክት ማሳረጊያ ነው። ተከታተሉት። በዚሁ የተሰናበትኳችሁ ሰላሙላሂ አለይኩም ወረሕመቱላሂ ወበረካቱ። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ ይሆንላችሁ። ህብረተሰብ ደግሞ ስንመጣ ከሙስሊሙ ህብረተሰብ ውስጥም ምናልባት በከፍተኛ ትምህርት ተቋም ውስጥ እንኳን ያለፉ ሰዎች ስለ ኢስላሚክ ሚዲያ ሚስ አንደርስታንዲንግ አላቸው ብዬ አምናለሁ። የተማረውን ክፍል እንኳንስ ለኢማኑ እንኳንስ የእኛ ህብረተሰብ አንድ ስለሚሰራው ስራም ሆነ ስለመነሻው ስለመድረሻው ግንዛቤ የሌለው እንደውም እነሱ ይሻላሉ። እንደውም አንዳንድ ጊዜ ይሄ ሃየር ኤጁኬሽን ውስጥ ያለፈው ራሱ ሚስአንደርስቱድ ያደርጋል። ሚስአንደርስታንዲንግ የዚህ የሚመነጨው ይሄ ሚዲያ በሆነ አካል ሰፖርት ይደረጋል፣ የሆነ ሰዎች ጥቅም የሚጠቀሙበት ሚዲያ ነው ኮታንኮት ብዙ ናቸው አሁን ከጀርባው አሉ ብለው የሚሉ ስለዚህ በሌለው አጀንዳ የሚሰራውን ስራ እያየ እያወቀ ለአንድ ሚዲያ የሚያስፈልገውን ግብአት የሚያውቀው አካል እንኳን ኢስላሚክ ሚዲያዎችን አንደርስታንድ ያደርጋቸዋል። የራሳችንም ሰዎች ጭምር ሚስ አንደርስቱድ ያደርጓቸዋል።
በባህር ዳር ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህር የሆኑት ተባባሪ ፕሮፌሰር ዶክተር አደም ጫኔም እስላማዊ ሚዲያዎች በማስመልከት ሰፊ ማብራሪያ ሰጥተዋል። የሚዲያ አስፈላጊነትን፣ ተጽዕኖና ማህበረሰቡ ስለ ሚዲያ ያለው ግንዛቤም በማስመልከት ሰፊ ንግግርም አድርገዋል። በተለይ ወጣቶች የስብዕና ስብራትና የማንነት ቀውስ ውስጥ ሊከታቸው የሚችልበት እድሉ ሰፊ ነው። ይሄ ነገር ማለት ለሌሎች ተጋላጭ በሆኑ ቁጥር የእነሱን ነው ሪፕሊኬት የሚያደርጉት። ሰው በስነ ምግባር የታነጸ ትውልድ ለመፍጠር አማራጭ ሚዲያ ማዘጋጀት ያስፈልጋል። ኦልተርኔቲቭ ሚዲያ ተብሎ ይታወቃሉ። እንደ ሀሮን አይነት ሚዲያዎች ማለት ነው። እነዚህ ሚዲያዎች በማቋቋም የሙስሊሞችን ሁለንተናዊ ህይወት መገንባት ያስፈልጋል።